እሰይ አንድ ጊዜ አሜሪካን ኤምባሲ በሌሊት ሰዎች ሄደው በታዩ 11 ሰዓት 10 ሰዓት ነው የሚሰለፉትና በጣም ሰልፉ ረጅም ነው በጠዋት ሄደው ሰዎች ተሰልፈዋል ግማሹ በተሰብ ሸኝቶታል ግማሹ ታክሲ ኮንትራክት ይዞ ተሰልፈዋል አንድ ሰው ሲነግረኝ ነው እዛ ሰልፍ ውስጥ የነበረ እና አንዲት ሴት ልክ 2 ሰዓት ነው ኤምባሲው የሚከፈተው 2 ሰዓት ላይ አይናችን እያየሳ ጋርቃ ከታክሲ ኮንትራክት ወረደቻለ ስንት ሰዓት አልኩኝ ስንት ሰዓት ነው የሚከፈተው 2 ሰዓት ሰው የተሰለፈው ስንት ሰዓት ነው 10 ሰዓት ወርዳ ስትመጣ ሰው ሁሉ ተሳሳቀ እየተነካከ ተሳሳቀ ስንት ሰዓት ልትገባ ነው እንጂ ምንድነው የምትሰራው አልሰማችም ማለት መጨረሻ ሄደችና ተሰለፈች በኋላ ኤምባሲው በር ሲከፈትና መግባት ሲጀመር ፊት ያሉ ሁለት ሰዎች አንደኛ እኔ ነኝ ሁለተኛ እኔ ነኝ በሚለው ተጣሉ አንደኛ እኔ ነኝ አንደኛ አንተ ነህ ቀድሜ የመጣሁት እኔ ነኝ ሰዎች አይተውናም ሲባል አሜሪካ ደግሞ በተፈጠረው ጭቅጭቅ አትወድም እዚህ ጋርዱ መጣና ዘበኛው መጣና እሺ እዚህ ጋር ጭቅጭቅ አይፈልግም ማለት እንዲያውም ከኋላ ይጀምራል ኢየሱስ ጌታ ይሰማሉኝ እግዚአብሔር ከኋላ ሊጀምር ነው አሜን ኢየሱስ ጌታ እኔ ሩጫ እናንተ ሁላችንም ስለምናይ ሩጫ እነ ቀነኒሳ ሲሮጡ አውስትራሊያዊው አምስተኛው ዙር ላይ አንደኛ ሆነ ማለት መጨረሻው ዙር ላይ አንደኛ ነው ማለት ግን አይደለም ስለዚህ ተስፋን ቆርጠን ማንናደድ ምክንያቱም የመጨረሻው 500 ወይም 300 ሜትር ላይ የሆነ ምስጢር እንደሚገለጥ እናውቃለን አሜን እኛ ኢትዮጵያውያን ይገባናል ይሄ ሩጫ ዛሬ ይሄንን ህግ ወደ መንፈሳዊው አመጣዋለሁ ተቀደምክ ማለት ቀድመው ገቡ ማለት ነው ከፊት 30 ሺህ አልፎ ሊሆን ይችላል በእግዚአብሔር አሰራር እግዚአብሔር ነገሩን ሲገለብጥ አንተ አንደኛ ቶ አሜን ኢየሱስ ጌታ መች ተጀመረና ነው አንዳንዱ ትላንት እንዳልኩት ወሰደኝ ይላል መች ተጀመረና ነው ምትወሰድ መች ተጀመረ እግዚአብሔር ባንተ ላይ ያወራው ወሬ ገና መች ተጀመረ የእግዚአብሔር ዝግጅት ከእናንተ ዝግጅት እንደሚበልጥ ታውቃላችሁ ወይ? እኔ አብርሃምን በጣም ወደዋለሁ የእምነት ሰው ስለሆነ እንደዚህ አለ። አባዬ ሁሉ ነገር ተዘጋጅቷል በጎይታለ ሲባል እግዚአብሔር ያዘጋጃል። አሜን። እስቲ ጮህና እግዚአብሔር ያዘጋጃል። አሜን። እስቲ ጮህና እግዚአብሔር ያዘጋጃል። አሜን። እግዚአብሔር ምስክሬ ነው እኔ እግዚአብሔር ሰው ነኝ። ይሄው አባቴ ሙት ብዬ አልምልም መቼም እግዚአብሔር ያዘጋጃል። አሜን። ከየት እንደሚመጣ እናውቅም ነገሮች ሲገጫጩ እኛ በካልኩሌሽን አንኖርም ይሄ እግዚአብሔር የሚባል አምላክ የሚገርም አምላክ ነው ቁጥራ ይዘው ነገራ ይዘው አሁን እኮ አንተ በንጤው በጣም የበንጤው ትቆይ ገርማል በ600 ብር ደሞዝ እሺ 200 እሺ 800 ብር ደሞዝ ኖሮ በቁጥ በጀት አርጌ ላስቀምጥ ስትል አንተ ራስህ ከየት እንደምታመጣው ማለት አገራችን ራሱ ሽያጩ 2 ነው 3 ቢሊዮን ነው ምትበጅተው በጀት 72 ሚሊዮን ነው መንግስታችን ራሱ እግዚአብሔር ይባርከው አሜን ምን ይቆይ አየር ላይ መንገድ ይሰራል ፎቅ ይሰራል ነገር ይሰራል ውጪ ያሉት እንደዚህ ከሆኑ እኔና እናንተ ተስፋ ቃል ያለን እኔና እናንተ እግዚአብሔር የሚባለው አምላክ ትንፋሽን የሚያዳምጥ ከ6 ቢሊዮን ህዝብ መሃል የሚያይ እኔ ብዙዎቻችን ተጣለን ምናምን የሚባል ወሬ ለእግዚአብሔር ብዙ ክርስቲያን ለእግዚአብሔር የቤት ስም አውጥቶለታል ዘገየ የሚባል ሁሉ ሰው ይመስል ጌታ ዘገየብኝ በየትኛው ሰዓት ነው የሚዘገየው በዲስኮ ነው የምትቆጥሩት መጽሐፍ የሚናገረው እምነት ያሁን ነው አሜን ኢየሱስ ጌታ አሜን እስቲ እምነት ያሁን ነው በለው እምነት ያሁን አንድ ነገር ልንገራችሁ መንግስተ ሰማያት ያስባለው እኮ የመንገዱ አልማዝነት የቤት ወርቅነት አይደለም የኢየሱስ እዛ መገኘት ነው አሜን ሲኦል ያስባለው እኮ ምንም ስለሌለ ሳይሆን ኢየሱስ እዛ አለመኖሩ ነው አሜን ስለዚህ አንቺና እኔ ህይወት መንግስተ ሰማይ ነው አሜን አብራ ራስ ብቻ ተንስበክ ኢየሱስ ጌታ አሜን ከኢየሱስ በላይ ምን ይምጣ ዋናውን ይዘ ዋናውን የመጨረሻውን እኮ ነው ያዛችሁት አንድ እናት እንግሊዝ ሀገር አንድ መጽሐፍ ላይ አንብቤ ተባረኩባቸው እንግሊዝ ሀገር ነው
ሂትለር ያኔ ሁለተኛው ዓለም ጦርነት ለንደንን ይደበድባል እና 3 ቀን ምናምን ነው ይደበድበው ከዛ መጣለያ ተሰርቶ ግንብ ተሰርቶ ሰው ሁሉ አምቡላንስ ነገር ሳይረንስ ይነፋለት ሮጦ እዛ ውስጥ ይገባል ሰፈሩ በሙሉ ለዚህ ሰፈር አንድ መጣለያ ለዛ ሰፈር አንድ መጣለያ ተደረገ እና አንድ ቀን ሳይረኑ ሲል ሁሉ ሰው ሲገባ አንድ ክርስቲያን እናት በስም ክርስቲያን ሳይሆን በተግባር ክርስቲያን ይሁን ደስ የሚል ጴንጤ ኢየሱስ ጌታ ነው አሜን ሲጠበቁ ሲታዩ ይሉ 3 ቀን ሙሉ ተደበደበው ለተኛ ታሪክ ነው እንደላችሁ 3 ቀን ሙሉ ቦምብ ይወርዳል ይወርዳል ሰው ሁሉ ተጨነቀ ዘው ምግብ ይያለ የሆነ ነገር እየበሉ ሰዎች ያወራሉ አይ እንትና በቃ ተበሉ የሚያመጣቸው ስለሌለ ነው እንግዲህ ሮጣለሁ ብሎ መንገድ ላይ ቀርተው ሶስተኛው ቀን ላይ ሰው ሁሉ ሲወጣ ሰፈር ሁሉ ወድሟል የትዬ እንትና ቤት ብቻውን እንደዚህ ስፒከር ቆሟል እና ወደ ቤቱ ገቡና ሲጠጉ ሴትየዋ በጠዋት ቀደም እንደዘመር ነው ኢየሱስ ጌታ አሜን ቁርስ እየሰሩ ይዘምራል ዋጋዬን የሚከፍለኝ ይላል አሜን በፈረንጅኛ ወለ ከፈላሉ ላሎ ለያሬሩ ዋጋዬን የሚከፍለኝ ይላል እና ድምጽ ሲሰማ ይዘምራል እሳቸው ብቻ ገቡና እዚህ አንዳንድ ሰው አለ እኮ የተቀበለ እዚህ ለለቅሶ ጊዜ የተቀበለ ራሱ ከሟቹ ይልቅ ሲያስለቅስ ልብን ድሙም ያለ ወይና አረንጓዴ ፎጣ ትልቅ ፎጣ ይዞ በሚመጣ እግዚአብሔር ይገስጸው የመርዶም መንፈስ እኛ ውስጥ ያለው የምስራች መንፈስ ኢየሱስ እግዚአብሔር ልጅ ጌታ ነው ክርስትና ጋር ብቻ ወደዳችሁም ጠላችሁም ትንሳኤ የሚባል ታላቅ ህይወት አለ እኛ የሞተውን ሞት አንለውም ከሞተ በኋላ ህይወት አለ እሱም ትንሳኤ ይባል ይሄ ወሬ ያለው እኛ ጋር ብቻ እስቲ ጀግና ያውራ መሬ የተነሳ የሚል ጀግና ያውራ እኛ ምናወራለት ኢየሱስ እኮ ተመርምሮ የለም ቢባል ማንንም ማረገው የፈለገ ሃይማኖት ተመርምሮ እንትናም ይባል ሰው በታይስ በታሪክ ተረጋግተና አልነበረም ቢባል ትምርቱ ይሞታል የኛ ጌታ ግን እንዲልም ትለው አይደለም ባይብልን አገላብጠ እዚህ ውስጥ አለም ትለው አይደለም በሶፋ ነው ተቀምጦ እንደ ማዘር እንዴት ነው ምን አልሰሙም ነበር አረ ሰምቻለሁ አንደኛ እንደውም የሰማው ነኝ ታዲያ ለምን አልመጡ? የኔ መጽሐፍ ቅዱስ እስራኤልን የሚጠብቅ አይተኛም አንቀላፋም ይላል። ሁለታችንም ከመናፈጥ ብዬ እኔ ተኛው። አንዳንድ ሰው እግዚአብሔርን የሚጠብቀው ነው ይመስላል። እግዚአብሔር ይጠብቀው ነው ይዘጋጅ። እግዚአብሔር እንደፈለገ አድርጎ ሸክላ ሰሪ ሸክላውን አይመክርም ማለት ባይብል ከፈለገ አፍርሶ የፈለገውን ይሰራዋል አለ እግዚአብሔር ሲሰራ ደግሞ ገሎ መስራት ይችላል እግዚአብሔር ሲሰራ ደግሞ ከጃጁ አምጥቶ ሰብሮ እንደገና ማንሳት ይችላል እግዚአብሔር የሚባለው የታላቅ አምላክ የትንሳኤ አምላክ እግዚአብሔር የሚባለው ጀግና የጀግኖች አምላክ አሜን ኢየሱስ ጌታ አሜን ቃል ታምናላችሁ አሜን ቃል ታምናላችሁ አሜን አንድ ጊዜ አዲስ አበባ ከተማ በሆነ ቸርች ውስጥ ያገለገልኩኝ የጌታ መንፈስ በኤልሳ መንፈስ ተናገረኝ። በኤልሳ መንፈስ ማለት ልጅ ነው ማለት ነው። በኤልሳ መንፈስ ያልኩ እንዳይመስላት ወይ በኤልሳ መንፈስ ተናገረኝ። የኤልሳ መንፈስ ደግሞ አቋል እና ነገርኳቸው ጉባኤው ላይ በኤልሳ መንፈስ ጌታ ተናገር ብሎኛል ሰበር ዜናው እንደደረሰን እናወራለን። አልኩና ስብከቴን ቀጠልኩ። ግማሽ ላይ ስደርስ መንፈስ መጣብኝና ትንቢቱን በቃ ቁጭ ቁጭ አደረገልኝ። የጌታ መንፈስ ቃል ጌታ ይባርክ አሜን እንዲህ የሚል ቃል ነው። ነገ በአዲስ አበባ ከተማ ውስጥ ቤት በሶስት ብር ይሸጣል። ምን ትስቃላችሁ? ሳራ ሳቀች እያላችሁ ለምን ትስቃላችሁ? እናንተ ራሳችሁ ስቁ። እኔ እናንተ ብሆን አልስቅም። ለቃል ታምናላችሁ? አዎ። ሲወራ ደግሞ ምን ያስቀልኝ? እምትስቁት ለምን ነው? በቂ እውቀት አለ። አዲስ አበባ እንደ 3 ሚሊዮን ማለቱ ነው እንዴ? አይ 3 ሚሊዮን ማለት ያለ 3 ብር። እግዚአብሔር ይሄን እውቀት ማወቅ አይጠበቅበትም። ወሽ ጌታ ይባርክሽ። አንዴ ቸክማን ይፈልግ። አንተ እጅት ወሰደችው። እኔ መልኳን አላየሁም። ወሰደችው አሁን ማወራውን በረከት። እዛም ጉባኤ ላይ ሰው ሁሉ እንደናንታው ዋ ጽል አንድ የቤት ኪራይ ያስጠነቃትና ይመረራታት መቼ መጨነቀው ምን ያገባል ተብሏል አሜን አለችና ወሰደችው።
ሳምንቱ ምስክርነት አለኝ ብለ ምስክርነት አለ ለስት መስክርባችን ታሪኩ በጣም ቆንጆ ቦታ ኮንዶሚኒየም ደርሷት ምናምን ተከፋፍሉላት ተከፋፍሉ አልቆ ምን ብሎ ደርሽ ቢሮዬ ስመለሳለች የጌታ መንፈስ የትላንቱ መልእክት አስተውሻለሁ ከዛ የታክሲ ያወጣሽውን አስቢው ሲለኛለች ሶስት ኢትዮጵያ ኢየሱስ ያድናል አሜን እንግዲህ ካመናችሁ ማመን ነው አሜን ካላመናችሁ ማመሳከር የምትወዱ ከሆነ አመሳከሩ አንዳንዶቻችን አንዳንድ ሰው ስንሰብክም ሁለተኛ ቆሮንቶስ 5:17 ላይ እንዲህ ይላል ማንም በክርስቶስ ቢሆን አዲስ ፍጥረት ነው ምናም ሲባል ላጥላጥ ምን ታመሳክራለህ አሜን በለ ለቤት ታመሳክራለህ እኛ ስንሰብክ ነው እንደሚታይ ማመሳከር ሁሉ ነገር አምኑ ነካቶ አይ ጥበብ ያስፈልጋል አይምሮ ያስፈልጋል እሱን ነግድበት እዚህ ቦታ ላይ አንድ የሚያዋጣ ነገር አለ አሜን ሳይድ ኢፌክት ነው አሜን አሜን ጥሩ እኮ ነው ጌታ ይባረክ እኔ ለእህቶች ሁሉ የተነገረ መልእክት አሜን እላለሁ ምክንያቱም ለክፉ ቀን ይጠቅመኛል አሜን ኢየሱስ ጌታ ቶልጃለሽ አንዴት አለሽ ሲባል አሜን ለሚስቴ አቆይላታል ጌታ ይባረክ አሜን አሜን ማንንም ወደደ ማንንም ገደለ እስቲ በአሜን የሞተ ብታውቁት ሰፋ በጣም አምኖ እግዚአብሔር የገደለው በጣም አምኖ እኔ አንድ እንደው የማይመቸኝ ኖር ይደንጋላችሁ ጎልያድ ትልቅ ዳዊት ትንሽ የሚባል ስብከት ነው የሚመቸኝ ዳዊት ትልቅ ጎልያድ ትንሽ አሜን ለዚህም ነው ያሸነፈው አሜን በምን እንትና በሚያይበት ነው ለብታብት ነው በማን ይታ ነው ማ ትልቅ ማ ትንሽ የሚባለው ራስ ትልቅና ትንሽ ቢለው ይፈታልን መጀመር ትልቅ ምን አይነት ነው ተከሻል አንድ ሰው ጠየቀኝ አለ ጓደኛ ሆነኝ ብሎ አለ መጀመሪያ ጓደኛ በሚለው ላይ እንስማማ አንተም አጀንዳ ያዝ እኔም ያዝ ጓደኛ ማለት ምን ማለት እና ምን ይተበቅብናል ማለት እንስማማ አለ በለዛ ጉደኛ ነውና ትርጉም ላይ ካልተስማማ ኢየሱስ ጌታ አሜን ይሰማል? አዎ። ዋላ ይሰማል? አዎ። እስቲ እጃችሁን አሳዩ ይሰማል? አዎ። ጎሽ ዛሬ ጀግና ህዝብ አለ። አሜን። ኢየሱስ ጌታ። አሜን። ግሉኮስ የሆነ ስብከት ነው ሰብከው ዛሬ። አሜን። በቃ ውስጥ ገብቶ ዝም ሲሰራ ነው ታውቀው አታብላላም። እንደ አጥሚት ገብቶ ታገኘዋል። አሜን። የሰራ ነው የሚታወቀ ኢየሱስ ጌታ። አሜን። እና እናንተ ናችሁ እንጂ አሁን ሰማይ ቤት ሄዳችሁ ዳዊትን አግኝታችሁት ዴቭ ጎልያድ እንዴት ነበር የምትሉት? ጎልያድ የሚባል ነው ያላቀኝ። ማን ነው ጎልያድ? ምክንያቱም ሰው ሁሉ ጎልያድ ሲሉ ዳዊት ስም አወጣለት የቤት ስም ያልተገረዘ የፍልስጤማዊ ማን ነው ይሄ? ለብዙዎቻችሁ ትልቅ ችግር የሚሆነው ተራራውን ሰው በጠራው ተራራ ትሉታላችሁ ከዛ እንዴት ትገፈዋል? እግዚአብሔር በጠራው አትጠራው። ዘሩባቤል ጋር መጣና እግዚአብሔር ይሄ ሜዳ ነው አለ። አሜን ሜዳ ነው። አሜን። እግዚአብሔር በሚጠራበት አፍ ኢየሱስ ጌታ ነው። አሜን። እግዚአብሔር ሲጠራ አሁን ጻድቅ እስቲ ጻድቅ ነኝ ጻድቅ አንዳንድ ሰው ይቀር እስቲ አጥያተኞች ብል ምናምን ብሎ ይጠራ ጻድቅ ነኝ ሲባል ድምጽም ለሰስ ትላለች። እኔ ለምሳሌ እናቴም ስትወልደኝ ወንድ ነኝ ሴት አይደለሁም ይታያል አይደል ይታያቸዋል አይደል ሴት እንዳለው እግዚአብሔር ይባረክ። ዴቭ ጾታ ምንድነው ሲባል ወንድ ለምን ስወለድ ወንድ ሆኜ ነው የተወለድኩት። ኢየሱስ ሲወልድ ጻድቅ አርጎ ነው የወለደው። አሜን። አሁን ከሥራ ጋር ይገናኝ ከመጾም ከመጾም ላይ ጋር ይገናኝ ጻድቅ የሆነው በኢየሱስ ነው። አሜን። ስለዚህ ጉባኤ ላይ ኃጢአተኞች ተነሱ ሲባል አናትን ያከክ 80 ጊዜ አትነሳ። ይሄ ማለት እኔ አሁን ሴቶች ተነሱ ሲባል ድግ እንደማለት ነው። አጃንቶሮ ማጋዳሶም። አሜን። ከተግባባን ማለት ነው። አሜን። ኢየሱስ ጌታ። አሜን። ይሄ ኢየሱስ ደግሞ እንትን ያጨሰው እነዚህ ጴንጤዎች እንደው ሲቅም የኖረው በሁለት ቀን ጻድቅ ነውታል አያፍሩም ወይ? አዎ አናፍርም። ለምንድን ነው ማናፍረው? መጽሐፍ ቅዱሱ እንዲህ ሲለን አላፍርም። አሜን። መጽሐፉ ያለው ለመድገም እኛ አናፍርም። ምክንያቱም ኢየሱስ አዎ ያድናል። አሜን። ድብን ያለው ወንበዴ ኢየሱስ ጻድቅ ነው ብሎታል። ሥራውና ሂሳቡ የተወራረደው ኢየሱስ ጋር ነው። አሜን። ስሙ ነው እኛ ጋር የመጣው። ውጤቱ ነው እኛ ጋር የመጣው። ጻድቅ ደግሞ በእምነት በሕይወት ይኖራል። አሜን። ጻድቅ እንዳንበሳ ያለ ፍርሃት ይኖራል ተብሏል። አሜን። ነዚህ የብሉይ ኪዳን በሥራ እንኳን የጸደቁት የነበራቸው ኮንፊደንስ ይገርማል። አንበሳ ጉድጓድ ተገባለ? አዎ ገባለ።
እንትን እኮ ነው እንደዛ አይታቸዋል ገና ሲሰጣቸው እኮ አንተ ብጭክጭክ ነው የሚያደርጉ አው አቃለው ግን ይገባል አንድ ህጋል ዳንኤል የገባው አንድ ታላቅ ህጋል አንበሳ አንበሳ አይበላም የእምነት አንበሳን ስጋው አንበሳ አይበላው አሜን እምነትን ሰይጣን መጀመሪያ ድመት ያረጋዋል እንዲበላ ሲያመጫጭ በዚህ ዘመን ድሬዳዋ ላይ እኮ ሰው አልወጣም አልወጣም እትዬ እንደናም ይላሉ እትዬ ሽንቆሬ ይላሉ ሰው ሁሉ በሚለው ምጣው እግዚአብሔር ስላንተ ባለው ስፔሻል አጀንዳ አትጠራ ተራራን ተራራ ቀደም እንዳልኩት ወንዝን ወንዝ እንዴ እኛስ መጽሐፍ ቅዱስ የሰጠን ብዙ ስም አለ ኢየሱስ ጌታ አሜን ብዙ ስም አለ ይዱናዩ ከ3000 በላይ ተስፋ አለ ይባላል ለእናንተ የተቀመጠ አሜን ስንታልኩኝ የእግዚአብሔር አንድ ደግሞ እንደናትጅን አሜን እግዚአብሔር በጣም ነው ወድ ለምወድ ለምን ነው ተወደው እንትኝ እግዚአብሔር መልስ ሲመለስ እንኳን ሲያምርበት በመሰረቱ እግዚአብሔር እኔ ሲል ያምርበታል አሜን እኔ ብዙ እኔ ያሉ ሰዎች አይቻለሁ አያምርባቸው እግዚአብሔር እኔ ሲል ያምርበታል አሜን ለምን እኔነቱን ማስመስከር የሚችል እሱ ብቻ ነው አሜን ባሪያ ምናምን ባሌ ምናምን አንተን የሚፈራ እንደነበረ ታቃለ እሱ አይተዳ ነበር ስለባሉ አምጣው አንዴ ደግሞ ደስ ማትል ሲል ይዋለች መጣችና ዘ ኤልሳ ንዘነዘችው ባሪያይ ባሌ ኬሮፍ ነው እሷ ምንም ተግዚአብሔር ጋር ግንኙነት የሚላት ባሉ አዘለኝ ስታሾፍ ነው ልጅ መጣችና የጭንቅ ሰዓት አንተን የሚፈራ በዛም ያውጣ በዚህም ይገባ ነው አለች ተሰጥለው እሷ የጠየቀችው ልጆቼ ከእዳ እንዳይወጡ እንዳያዙ ክፈልልኝ ያለችው የእግዚአብሔር አጀንዳ ለሷ ደግሞ የዘይት ፋብሪካ መክፈት አንዴ ነካንጂ እግዚአብሔርን እግዚአብሔር በሰፊው እንደራሱ ነው የሚመጣው አሜን እዩ የትም ከመትራራት እግዚአብሔር የሻይ ብሎ ቢሰጥ አንድ ዓለም ይምጣ አሜን ኢየሱስ የሻይ የሻይ ሲስተስ ተጠብቅ እስተዛው ድረስ ተዝናና ተንሽቆ ዋናው በረከት ደርሷል ቦንዳስ ከፈታምናን ብሎ እግዚአብሔር የሻይን ሰጥሻል አሜን ኢየሱስ ጌታ አሜን ዛሬ ነው የብዙዎችን ቢዝነስ የብዙዎችን ቤት የብዙዎቻችሁ ጩኸት እስቲ እግዚአብሔር ያውቀብኛል በሉ አሜን ያውቀኛል ብቻ አይደለም ያውቀብኛል በሉ አሜን አንድ ጸሎት ፕሮግራም ላይ ድሮ አገለግል ነበርና አገልግሎት ተጀመረ 10 ሰዎች ዩኒቨርሲቲ አስተማሪዎች ሌክቸረሮች እና ደስ የሚሉ ሰዎች ናቸው የጸሎት ርዕስ ስላቸው ወንጌል በኢትዮጵያ እንዲሰፋ አንተስ እንደሱ አንቺስ እንደሱ አንተስ እንደሱ ጸሎቱ የቻይና ሆነ አንድ አይነት እንደ አይነት ቀልድ አሁን አንቀልድም አልኩኝ እኔ ሲሪየስ ነው ወንጌል በኢትዮጵያ እንዲሰፋ ጸሎት አይደለም ምልጃ ነው ምልጃ ነው ይሄው ልጅ ስራችን እኔ የጠየቅኩት የጸሎት ርዕስ ይሰማል ምን አመሰግንበት እግዚአብሔር ምሰረ ምን ታመነፍሱታላችሁ ችግራችሁን አጥቶ ከዛ አንዱ አይ እንደሱ ካልከማ አለቃ ያስቸግሮኛል እንደው በጣም ተጨነቀያለሁ ስራ እንደለውጥ ፈልጋለሁ ይሄ ጸሎት ይባላል ቀጣይ አንቺ ልጄ ሳይክል ግዢ ብሎኛል ብር የለኝም ቀጣይ አንቺ ይሄን ሁሉ ይዘው ለእግዚአብሔር የሚያሳዩት ይው ይሄ ሁሉ ጣነ ይያለ እነሱ ይዘልዩት ወንጌል እንዲሰፋ ምን ይሰፋል አንቺ ተስፋፊ መጀመሪያ መጀመሪያ አንተ ራስህ ተስፋፊ ኢየሱስ ጌታ ሃይማኖት እኮ ነው እንዴት አይነት ቀልድ አስተምሮናል ጸሎት ሲባል እግዚአብሔር በቃ ሚስተር ይመስላችሁ እግዚአብሔር በቃ አደ ዴቭማ በቃ ስለ አንድ ሰው አበገናና ሱፋን በሰማይ ሰማት በ12ቱ ከዋክብ በ84ቱ መላእክት ማለት አርቃ እንዴት ደርሳል ለቀላል ነው እንግዲህ ያለ አባዬ አባ አንድ ሰው ስለ አባትነት ሰበኩና አለ ጉባኤው በጣም ተነቃቃና አንዱ ተነስተው አለ አባ ቡታዬ አለ ኢየሱስ በቃ ይሄማ ፈስ ቆሎ ደስ ቢሉ አሜን በቃ ሚለው አጥቶ ቆሎ አባትነቱ በቃ ምን ይበላው ኢየሱስ ያደረ አሜን እግዚአብሔር ደስ ቢሉ ሲርቅ እግዚአብሔር ደስ ቢሉ ብዙ ሰው እንዲመስለው ሃይማኖት ነው አና ጸሎታ ዳርም ደርሶ ከመጣ ጧት ሲያገኝ አንተ አንጸልዩ እሱ አደረለ ብራዘ ሲሚንቶ ስለደከምከ አይደለም ኢየሱስ ስለሞተልህ አንተ ትልቅ አሜን ጸሎት ጥሩ ነው አምናለሁ ግን ከሁሉ በላይ የታመንበት ማይደከም ጸጋ የሚባል እጅ ላይ ቁጭ ብላችሁ አሜን ኢየሱስ ብቃታችን ነው አሜን እስቲ ጮህና ኢየሱስ ብቃቴ ነው ኢየሱስ ብቃቴ ነው
ይሄ ስብከት በጣም ሰይጣን ደስ እንደማይለው አቃለው እስቲ አንዴ ድገሙልኝ ኳስ ጋዜጣኛ ነው የግር ኳስ መሰለ መንግስቱን የሚያቀስት ጁኔ ሳይ ኳስ ቢውድ መሰለ መንግስቱ ይባል ወደዚህ አይመጣም ኤፍኤም ነው መሰለ አዲስ አበባ እዛ በእግር ኳስን በሬዲዮ የሚባል ፕሮግራም አለ እና በሬዲዮ ይተርኩላቸዋል እግር ኳስን በሬዲዮ ተመልከቱ ይላል ልክ አዲባየር የሚባል ተጫዋች ሲይዝ አዲባየር ይዟል እናቱ በምናምን ሀገር በቶጎ ሽልጦ ይሸጡ ነበረ እናቱ መሰለም ያቀው እናቱ ድሮ ሽልጦ እንደሚሸጡ አዲባየር ዛሬ ይሄንን ሰብሮ በከተማው ላይ ትልቅ ፎቅ ሰርቷል አሜን ኢየሱስ ጌታ አሜን ያሬድን ሳቀው ወድጀው ጌታ ይባል ሰማ ሰውና ሰይጣን የድሮ ታሪክ ፋይል ይሯሯጣው እንትና አንድ ያልነበረም እንዴ ኢትዮጵያ ውስጥ እኮ እኛም እኮ ብንባረክ አይ ጋልቦ ነው ይሉና ያ ለፓስተሩን ወደ ቃይ መረኝም ሰው ለምን ይሄ ህዝብ በመመሳሰል እንጂ በመብለጥ አያምንም አሜን ጥሩ ነጋዴ ፎክስ ይሰራ በቃ ጋለብ ይባል እንዴ እ ዳሃው እንደማይጋልብኛ ምን ዋስተናል ጋልቦ ነው አያላል እኛ ነው እንግዲህ መልአክ እንዲሉ ጋልቦ ይበሉን አላቀች ይሁን ነገር ግን አይ ፈረንጃ ግን ተነ ይባላል ፈረንጃ ግን ተና አይደለም የሰራዊቱ ጌታ እግዚአብሔር አሜን እጁን የሚያጠግበው እግዚአብሔር አሜን ሙሴን በትንሽዬ ያመነች እናት እኔ እምነትን ስለምወድ እምነት ብቻ ብዘብቃችሁ ነው ወደው የሙሴ እናት ጌታ ይባርካት ወደፊት ሰማይ ቤት ፎርም ስትሞሉ ጎረቤት ከሚሆኑአችሁ ሰዎች አንዷ እሷ ነው አሜን ለክሰ ይጥሩ ሰዎች አዎ ሶስት ወር ሙሴን ዝም ብላ ሸሸገችው አይደለም በእምነት ስለአመነ አሜን በእምነት ሸሸገችው አሜን ሰው ሁሉ ይገደላል በሚባልበት ጊዜ ነው ይሄ ህግ እኔ በረጋ መቆም አለበት ስለሰማም ይሄ ህግ እኔ በረጋ ምን አይልም ጩሁና አይሰማም አይሰማም ብዙዎች ልብትም የሚለው ሰጥተ ነው እንደ መጣ ሲበው ብዙ እንደ ምን አይነት አምላክ ነው ያስከው እስኪ ያስብል ድረስ አሳዛቡ እኮ ነው ያረጋጋ አንዳንዱ ለታው እናንተ ታምኑ የለ እንዴ እናንተ ጋር ኢየሱስ ይባል የለ እንዴ ብሎ ነው አደል ምናም ብለ በሉንታን እንጂ ቆም ተረጋጋው አንተ ወተ ጎርፉና አንተ ወተ እንትሉ ላይ እኮ አንተ ራስህ አትቀድስም አንተ ራስህ እኮ የሆነ ቃል አታውጣ እንት ነው አበሻ ዲሽ ይወጣል እኔ ብዙ ጊዜ አየሁ አዲስ አበባ ባለፈው የሆነ ፎቅ ላይ ታውና ሳይ ከተማው በሙሉ ቸኮሌት ጣራና ዲሽ የዛገ ጣራና ዲሽ ሁሉ ሰው ተቀባይ አንጣ አንድ ቸርች አንዴ ተጋበዝኩና እኔ እምነት መንፈስ ጌታ በደናቀ ሰጥቶኛ እየሰበኩ እንደዚህ ወንኔ መጣብኝ መንፈሳዊ ወንኔና ለአሜሪካ ዛሬ መባን ሰበስባለን አለ ኢየሱስ ጌታ ትንሽ ስላልተ ሰማማን ድሬዳዋ ያያችሁ እምነት ተነስተዋል ማለት ነው ኔትወርካችሁ ፉል ሆኗል ያ ጉባኤ ሳቀብኝ እኔም ደበረኝ ከዛ ሞ ገደሉብኝ ማለት እኔ ገብሬ ነበር ላስቀጫው ነበር ባይ ዴቭ እንደው ቀልደኝ ምናምን ብለው ተሙት ቀልድ አይደለም አሁን የተቀባይ እጅ ሁሉ ጊዜ ከሰጪ እጅ በታች እንደሆነ ስለገባኝ ከነሱ ማዳበሪያውንም ስንዴውን በልተን ማዳበሪያውን ቸርች ከመንሰራ $100 ነገር ለአሜሪካ የሻይ ብንሰጥ ኖሮ እንደዚህ የሚባል እጅ ይመጣ ነበር ሰጪ የሚባል እጅ አሜን እግዚአብሔር ብዙዎቻችሁን የጠራው ሰጪ እንድትሆን አሜን እስካሁን ጥቅስ አላነበብኩም አይደል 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 ጥቅስ ላነበብ ደስ እንዲላቸው ሰበብ እንዳታገኙብኝ ነው ስብከቱን አድጀው ነበር እኔ ግን ትንሽ ጥቅስ አልጠቀሰም ገና በአይን ሁሉን ጠቅሳል እንደ ጴጥሮስ ጥቅስ ብቻ አይደለም ጠንቅሶ ከሌላ ጀርባ እንዳወረደ እናወርዳለን ከክፉ ጀርባ ኢየሱስ ጌታ መንፈስ ቅዱስ ትላንትና መጥቶ በደንብ አድርጎ ስላረሰ ቀብራራ ስብከት ሰብከው ለዚህ ነው ጌታ እኛ እሱ ካለ ሰላም በጣም እንታቆትን ጥቅስ ነው ግን ያላያችሁትን ጥቅስ ነው እግዚአብሔር ለሚወዱት እንዳሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን አንድ ዘፋኝ ለበጎ ነው ሁሉ ነገር ለበጎ ነው ብሎ ቀልዷል ሁሉ ነገር ለበጎ አይደለም አይልም አቃል ሁሉ ነገር ለበጎ ነው አይደለም እግዚአብሔርን ለሚወዱ እንዳሳቡም ለተጠሩ ለበጎ ነው እንደዚህ ይባል ጨዋታ ነው
ክርስቲያንም ሳይባረክበት አይቀርም። እሱ ሰምተው እነቱን እኮ ነው ምናምን እነታቸው ነው እነሱም እኮ ምንም እነቱን አይደለም። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። የማንን መልክ? እስቲ የኢየሱስ መልክ አለኝ ብለው። እኔ አሁን ከእናት ከአባቴ ስለወረስከው ሸውራር ወሬ እያወራሁ አይደለም። አናቱ ገባያል እናም ስለሚለው አይደለም። ስለ ውስጠኛው ሰው ግን እናገራለሁ። እግዚአብሔር ይህን ስራ እንደሰራ እርግጠኛ ነው። እናንተ የተወሰናችሁት ኢየሱስን እንድትመስሉ ቃል ነው ማውራው። ቃል እንትን ሳላፍታታ እያነበብኩ ነው። አስቀድሞ አሁን ስሙኝ፣ አስቀድሞ የወሰናቸውን እነዚያን ደግሞ ጠራቸው። እስቲ ጠራኝ በሉ። ጌታ ጠሪ ብቻ አይደለም፣ ከጠራ በኋላ ደግሞ አለ። የጠራቸውንም እነዚያን ደግሞ አጸደቃቸው። አጸደቀኝ በሉ። አሁን ብዙዎቻችሁ እዚህ ጋር ቆማችኋል። ቀድም እንዳልኩት ጻድቅ ነኝ፣ ጽድቅ አለ፣ የጽድቅ አምላክ ነው፣ የጽድቅ ፈራጅ ነው። ጽድቅ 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 እግዚአብሔር ያጸደቀው ምን እንደሚያደርግ አሁን ላሳያችሁ። ያጸደቃቸውን እነዚያን ደግሞ አከበራቸው። አበሻ ተስፋ ይወዳል፣ መጽሐፍ ቅዱስ ግን ተስፋ ያከብራቸዋል አላለ፣ አከበራቸው። ኦልሬዲ እግዚአብሔር እኔና እናንተን አክብሮናል። እስቲ ከብረናል። ባንክ ስንት ዲጂት ብር አለ? ምንም የለኝም፣ በዜሮ ግን ከብር። አሜን። ወንድም አለኝ ያሬዶ ያቀዋል። ዩኤን ነው የሚሰራው፣ ዩናይትድ ኔሽን። ትልቅ ደሞዝ ስራ ወጣለ፣ ለትልቅ ደሞዝ። ከዛ ፈረንጆች ናቸው ፈታኞቹና ስራው ወደ 6 ፈረንጆች ቁጭ ብለዋል። ለስራው የተመዘገበው 500 ሰው እንዲገባ የሚፈልገው አንድ ሰው ከ500 ሰው ውስጥ 300 መናምኑ ዲግሪ አለው። ከዛ በ12 ፕላስ ጂሰስ ሄድኳል። በ12 ፕላስ ጂሰስ። ከዛ ፈረንጁ ስገባ ይሄ ስራ ለኔ ነው ብለህ ታምናለህ አለኝ። 499 ሰው እንዲሆን ነው የምታለፉት እዚህ ቦታ ላይ እኔ ነኝ። ሳቋል። አዎ መሳቃቸው ጥሩ ነው። ሲለጠፍ አንደኛ ተብሎ ተለጠፈ። አሜን። ኢየሱስ ጌታ። ስራ ተወዳድራስ ተመለሰ። እኔ እንጃ ብዙ ተወዳዳሪ አለ፣ እኔ ማልፋ አይመስለኝም። በመንፈሳዊ ዓለም የምትሞዩ ፎርማል ማልፋ አይመስለኝም። እማዬ በቃ እንደው ለማንኛውም አንቺ ስለተሳይልኝና ሻማ አግልኝ ነው ብለህ እንዴት ብለህ ነው ይሄኛውን ይሄ ነገር አጣቦ አትወጣም አትሄድም የሚለውን መንፈስ እንዴት አድርገህ ሰበት አልፋል? በእንዲህ የሞተ መንፈስ እኔ ዛሬ አይዟችሁ ልል አልመጣም። ምክንያቱም አንዳንዶቻችሁ ከአይዟችሁ አልፋችኋል፣ አይዟችሁ ፔንኪለር ሆኖባችኋል። አንድ ልጅ ነበርና 16 ጊዜ መንጃ ፈቃድ ወደቀ። ስንት ያልኩኝ? ከዛ አንድ ጓደኛ ያገኘውን አይዞ ጌታ አለ እናም ሲል እኔ አሁን ጥቅስ አይደለም የፈለኩት ማለፍ ነው። ጥቅስ እዚህ ድረስ ነው። እኔ ራሴ ብዙ ጥቅስ አለኝ። አንዳንዶቻችሁ አንዳንድ መከራ አንዳንድ ችግር አላምዷችሁ መታወቂያችሁ ሆኖ እናንተ ቤት መታወቂያ አምጥቷል። መካለ ነበረችው አለ እኮ ገብርኤል። በጣም ደስ ይላል። ለማርያም ሲነግራት ለካ የኤልሳቤጥ መካንነት ሰማይ ድረስ ይታወቃል። መካን ለነበረችው ለሷ እኮ ሂጅና ጠይቂ 6 ወር በጣም ዛጋ ያወራ ወሬ በጣም ወድለታል። ገብርኤል ጌታ ይባርክ። ደስ የሚል ወሬ ነው። አሜን። ጌታ ይባርክ። አሜን። አብርሃም መልአክ ይፈራ እንዴት እንደፈራቸው አለ ክርስቲያን። አሜን። አሜን። እኛን እንኳን መባረክ። ጌታ ይባርክ። አሜን። ያ ልጅ አለ ልጅ ነው ጠባቂ ነው ትልቅ እንደ አንተ የምትጠበቀው እኮ ትልቅ ስለሆንክ ነው። አሜን። ኢየሱስ ጌታ። አሜን። ማርያም ወንድ የለም እናም ስትል ወንድ ያለበትን ቤት ታምር አስፈልጓል አለ። አሜን። ዘካርያስ ይያለ ልጅ የለም። አንደኖቻችሁ እንት አልተሟላ አንተ ስላልተሟላ የተሟላበትን ቤት ታምር ካልመጣ ምንም የለም። ወንድ የለም ስትል አይ መካለ ተባለችው ለሷ 6 ወር ልጅና አዳም ጭና ነው ያለው። ኢየሱስ ጌታ። አሜን። ቆራረታም ሰላም ነው።
ስቲከር ለውጥ ቁጥሩ ምንም ባረግም ይከል አንድ ጓደኛዬ አንድ ፓስተር ጓደኛዬ ጥሩ ነው እንዲያውም ጥሩ ትምህርት ላምጣላችሁ በዚህ ደስ አለኝ መተንበይ ደስ አለኝ አሜን ነው አሜን ለመሰላችሁ ደስ ያለኝ ፕሮፌሽናችን ስለሆነ ሂሳብ አስተማሪን አግኝታችሁ ቲቸር 6 ሲደመር 8 ስትሉት እቤት ነገር እኔ ቤት አይቼ ሰኞ ስራ ላይ ሰው መልስላለሁ አይደል እዛው ነው የሚመለሰው እኛም መተንበይ ስራችን ነው ጌታ ይባርክ አሜን አሜን በሉ ሰላም አሜን አንድ ጓደኛዬ አንዲት እናት ጋበዘችንና መሳፍ በቀኝ እጁ ይበላ ነበር ቀኝ እጅ ነው በቀኝ እጁ ሲበላ ቆየና እጅ ቀኝ እጅ ደበረኛልና በግራጁ እጅ በግራጁ ሲጀምር አንደኛው ነው ካረገና ግብዣ አቆ ነው መከመጭ ወዲ ነው ግራኛው እንኳን ይሄ ምን ግራጃችሁ እንዳይሰራ የተደረጋችሁ ተነግሮ እረፍ ብልግና ነው ለተባለ እግዚአብሔር አምላክ በመጻፍ ቅዱስ ግራኝ እንዲያው ናውድ የሚባል ግራኝ 300 ሰው ነው ማለት እግዚአብሔር የግራኝ ማምላክ አንዳንዶቻችሁ ጸባያችሁ ግራ ነው እግዚአብሔር የግራ ማምላክ አሜን ቀኝ ቀኙን ያውል በተባልከው መንፈስ ቀኝ ቀኝ አትበል እግዚአብሔር የግራ ነው አሜን እግዚአብሔር መጥቶና የእናንተ አምላክ እኮ የተራራ ብቻ ነው ሸለቆ አይችልም ሲባል እግዚአብሔር ተራራ እንደው ከፍታ ስለሞድ ነው እንጂ ሸለቆ ማውርድልኝ አለ ከፈለክ ኢየሱስ ጌታ እግዚአብሔር የዚህ ማምላክ ነው የዚህ ማምላክ ኢየሱስ ያድናል አሜን ስለዚህ ለአንዳንዶቻችሁ የታምራታችሁ ምንጭ እናንተ መታሰቡት እናንተ የተቆማችሁት አይደለም እግዚአብሔር ራሱ እግዚአብሔር ነው ብዙዎቻችሁ አሜሪካ ሄዳችሁ ነው የምትባረኩ ይመስላችሁ ከጋምቤላ አሜን ወለቴ ነው ማምለጥ ነው ለአንዳንድ መውጣት ነው ወደ አሜሪካ አሜሪካማ አንተ አይደለም እንደንትና ሜዳው አንደኛ ይሆናል ሲስተሙ ራሱ ጀግና ኮክ ድሬዳዋ ላይ ይው ሙሴን እዛች ትንሽ ቅርጫት ውስጥ በአይኑ አባይ ውስጥ ያየ እግዚአብሔር ድሬዳዋ ከተማ አንተ በቲሸርት እየተንቀዋለን ከማያ አይን አሜን እንደነቻችሁ ደማከበር ይመስላችሁ አዲስ አበባ ገብታ እንትና እንደው አዲስ አበባ ገባች ምናምን አዲስ አበባ ተባለ አዲስ አበባ በአዲስ አበባ በመናመን አበባ አይደለም የሰው በረከት ኢየሱስን ይዞ ኢየሱስ ባስቀመጠው ቦታ ላይ በመሆን አሜን እንዲያውም እዚህ ነው ብዙ ነገር ያለው እሰይ ሊወጣ ያለው ሁሉ ተመለሰ አሜን የተዘጋጀ እቃ የጠፈረው ሁሉ ተመለሰ ለለለለ ያሉት ለዚህ ነው እግዚአብሔር እዚህ ማለት ኢየሱስ ጌታ አሜን ካለ ለወንድሞች ስነግራቸው ነበር የኢትዮጵያ እንሽላሊት አሜሪካ ሲሄድ አዙ አይሆንም አለ ቦታ በመለወጥ የሚመጣ ተአምር የለም አሜን ነው አሜን አሜሪካ ሜዳ ይሄ የመጠቃቱ መንፈስ ከሆነ መንፈሳዊ ዓለም ላይ ስለ መንፈሳዊ ዓለም አንድ ሚስጥር ልንገራችሁ መንፈሳዊ ዓለም ላይ አንድ መሸሽ ከጀመራችሁ እድሜ ልካችሁ ነው ሸሽ እዚ አባራራ ሀጋንት ተደዋውሎ እዛ ይጣብቃል ለፈረንጆ ሀጋንት ይነግረዋል መጥቷል ፈሪ ነው ከሄድክም ባሸናፊነት መንፈስ ቀብረር ብለይ ኢየሱስ ጌታ አሜን ከዛ ይድሬዳው ምን ይላል ተጠንቀቀው በጣም ክፉ ነው እሱ አካባቢ እንዳደርሱ ማለት ባለፈውኛ ስቃችን ነው ያበላን ኡ እሱ ነገር ሌላ ጊዜ ነግራለሁ ስልክ ይቆጥርብኛል አስመልንጂ ኢየሱስ ጌታ አሜን አስመልንጂ ኢየሱስን ይዘምንልና አፈራፈር አሁን እኮ እትየንትና አይደለም ያስከው ኢየሱስ ጌታው ነው ያስከው አሜን ኢየሱስ ይባርክ አለ ክብር ይሸተኛል ለእናንተ አሜን ልክ ወጥ እንደሚሰራ ሽሮ ምናምን እናቶች ሲሰሩ እንደሚሸት ክብር ይሸተኛል አሜን አንድ ሰው አንድ ጊዜ ጠዋት ላይ አገልግሎ እኔ ከማገልገሌ በፊት ጠዋት ላይ ከፊት ጨለማ ነው ምናምን ብሏቸው ህዝቡ ሁሉ እንደ ኤልፓ ተረኛ ሰው ሁሉ አልቅሶ ከሰዓት ደግሞ ጌታ ይባረክ ደግደጉን ነው የሚያሳየን መጣውና እኔ ደግሞ ብርሃን ነው አለ እንደ ፓስተር እንዴት ነው ጠዋት እሱ ጨለማ ነው አንተ ደግሞ ብርሃን ነው አልቀ አይ እንደታየን ነው ጌታ ይባረክ እንደታየን እኔ ከጀርባ አይቶት ሊሆን ይችላል አላውቅም እኔ ስለሱ አላውቅም እኔ ስለራሴ ነው ማቀው በጨለማው ላይ ብርሃን ይብራ ያለ እግዚአብሔር ነው ተብሎ አንድ ዘመን ድሮ ይወራ ነበር እግዚአብሔር ከፊት ያለውን ቸለማ እንኳን እናንተ እኔም አልችለውም አለ እናም መልክት እንዴ እንደያለ የእብድ ጨዋታ እናንተ ህይወት ውስጥ እንዳይገኝ
ኢየሱስ ጌታ አሜን። ፊት ለፊት አትሉትም እንጂ በተዘዋዋሪ ይባላል። እግዚአብሔር ታወኝ የሚባል ሰው አንዴ አረ ሸም ነው። እግዚአብሔር ታወኝ። እግዚአብሔር ምን ይበል ከዚህ በላይ? ምን ይበል እናንተ ይሁት? ትላንትን አሽወልቆ ያመጣ ጌታ አላሽወልከም ጌታ? ይኸው እስራኤል ምንም አከፊት ፊቱን ነው የሚያየው። እግዚአብሔር ሲያናድዱት ይመጣና አንዴ ባላቅና ባላም ሲማከሩ አንተን ሊያጠፉ በተናገሩ ጊዜ የት ነበርክ? ተማከሩ ነበር እንዴ? እግዚአብሔር እኮ ለአንተ ግልባጭ እያጻፈ ታምራት የመስራት እንትንም የለው። እግዚአብሔር እግዚአብሔር ነው። አሜን። ከፊት እየመጣልህ ከፊት ምን ይያለልህ? አንዳንድ ጊዜ ካልሞትም ብለህ እኮ ነው እግዚአብሔር እጅን ይዞ የሚያቆይ። ካልሞትኩ በቃ ጌታ ይባረክ። ካልሞትኩ ነው ጌታ በእናት በረከት ነው በቃ። አመለጠኝ ስትል እግዚአብሔር ውስጥ ያለው ሞት አይቶ አይ አይቻልም፣ ልጅም ብትሆን ምንም ባትሆን ቆይስ ትቆያለህ ብሎ እግዚአብሔር እንዲህ እግሩን ሁሉ አጣላልፎ ይዞ እኮ ነው። አንዳንድ ሰው ሮጦ ሄዶ ለመሰፋት እግዚአብሔር የሚያላችሁ እናንተ ከምታዩት ይበልጣል። አሜን። እኔ ምናለን የሁላችሁም ችግር ተሰብስቦ የእግዚአብሔር ታምር ነው። አንድ እግዚአብሔር ሰው እንዲህ ብሎ ደስ አለኝ። ስብከቴን ተቀበላለሁ። በጣም ደስ አለኝ። አባባል ምን ጽፉ ሰዎች ጻፉ። ከዛ በፊት አንድ ደስ የሚል ነገር ላጽፋችሁ። እቺን እንደረሳት እሺ። የሆነ እግዚአብሔር ሰው ስለ ተራራ ያለው በለኝ። ብዙ ሰው ቁጥር ስለሚወድ አንድ እግዚአብሔር ሰው እንዲያለ ለጸሎት የሚያስፈልግ ሶስት ነገር አላለ ጻፉ አላቸው። እንደናንተ አንደኛ መጸለይ፣ ሁለተኛ መጸለይ፣ ሶስተኛ መጸለይ። አንዳንድ ነገር አታስረዱትም። መንፈሳዊ ነገር አንድ ሁለት ምትሉት ፊዚክስ እና ኬሚስትሪ። ለመጸለይ መጸለይ። ይሄ ሰው ሲናገር እንደዚህ አለ፣ ለእግዚአብሔር ስለ ተራራዬ ከመነግረው ይልቅ ለተራራዬ ስለ እግዚአብሔር ብነግረው ይቀላል። ይጻፍ ይደግም። ምን አልኩኝ? ማንንም ይደግምልኝ። እግዚአብሔር ሆይ ይሄን ተራራ አታነሰው። እግዚአብሔር ሆይ ይሄ ከዛ እዛ ሰማይ ራሱ ስም ይወጣላል ተራራው ተብሎ። ካለ ተራራ ያቀማ እንደነሰው ተራራው ሸለቆ እንትና ቦረንቲቻ ማነትቻ እኛ ጥርዙን ይያወልቅ ነው እኛ ጋር አይመጣም። ኢየሱስ ጌታ ምን ምን ሰይጣን ዛዋረድ ይሄው እንዲያውም አምሮብኛል። ጌታ ይባረክ። አንደርስ እንዳይታበይ ምናምን ይባላል። ምንም ስራችን ነው ሰይጣንን አውጣው ካለ በኋላ ጌታ እንዳትታበይ የሚባል መጠበቂያ የለም። ስራችን ነው ኢየሱስ ጌታ። አሜን። እዚህ ምድር ላይ መቅበር ስራ ነው። አሜን። ቴሌቪዥን ላይ አንድ ድራማ ይታይ ነበርና አንድ የሆነ ፊልም ይታይ ነበር። ሲያስተዋውቁት ይመጣና ሰውየው እንዲላል ንጉስነት እንጀራዬ ነው፣ ክብር እንጀራዬ ነው፣ አሜን፣ ፋውስ እንጀራዬ ነው፣ አሜን፣ ኃይል እንጀራዬ ነው፣ አሜን፣ ለምኜ ማልበለው። አሜን። ኢየሱስ ያድናል። አሜን። የብዙዎቻችሁ አፒታይት ትንሽ ስለሆነ እቺ ልንገራችሁና እስቲ መንፈስ ደግሞ እንዳለ እናረጋለን። አንድ ጊዜ ሳውንድ ሲስተም ቸርቻችን አልነበረምና በጣም ልቸገር ነበር። ከዛ አንዲት ሀብታም እናት ጋበዘችን ቤቷ። ሶስት ፓስተሮች ነን። ምሳሌን በላ ስንገባ እሱ ወደ ጓዳ ስትሄድ ዞር ብለን ስናይ በጣም ትልቅ ስፒከር ቁጭ ብሏል። ከዛ አንደኛው ፓስተር ሄደና አንተ ስፒከር እንደምትሰማኝ እርግጠኛ ነኝ እና በዚህ ባጭር ጊዜ ስለምታስፈልገን ተከተል። بس بس ጋው ያለም ያስቃል አይደል? ሁላችንም አሜን አለ። ጉዱን እኮ በኋላ ለነግራችሁ ሴትዮዋ በሶስተኛው ሳምንት መቼም እግዚአብሔር ፊት ነው አሏሽ። ምን እንግዲህ አላመሳከረም ስለ ቁጥር ምናምን አለ። ስለተማመንን ችግር የለም። በሶስተኛው ሳምንት በመኪናዋ ጭና መጣችና ለቸርች ይሄን ሁለት ስፒከር ሰጥቻለሁ አለችኝ። ቆይ አሜን ጥሩ ነው እምነቱ ጥሩ ነው። ከዛ እኛ በቃ ትልቅ መሳሪያ ነው በቃ ገባብ ሁፍ ጌታ አሳረፈ ነው ስንል ሙዚቃ የሚያቅ ልጅ ነበረ ከጀርባው ምን ዋየውና ይሄማ 3 ቮልት ነገር ነው የሞተ መልክ ብቻ ልጅ ሲሰድበው ያለ እዚህ 2 ሜትር ሁለተኛ ወንበር ድረስ አይሰማም። አሁን እምነቱ ሰርቷል። ግን ምን ጠይቀውና አለማወቃችን አስበላል። የብዙዎቻችሁ ነገር እግዚአብሔር የማይመልሰው ገና ጥያቄ እግዚአብሔር ወይ ብለ ተፋል ተገብተ ሲጠይቅ ጠይቅ ዝም ብሎ መልአክ ራም ሲባል ቦምቦ ሊሉት ነው። ሻካቶር እግዚአብሔር አሁን መልስ መመለስ ሳይሆን እባካችሁ የልጅ አንድ 3 ወር እነ ዴቭ ጋር ላኩትና ኮርስ ይሰጣል። ከዛ ስለ ጠየቃ ይማል። እኔ ሰፈር ኮረኮንች መንገድ ነበር። ሰው ሁሉ ይሰቃያል በኮረኮንች መንገድ።
ከዛ አንድ ቀን ጧት ስንነሳ አስፋልት አንደኛ ደረጃ ሰፈራችን ግጥም ብሏል እንዴ አስፋልት ዘነበ እንዴ ያ ተሰማይ ዘነበ እንዴ ሰው ተነጋገረ ከዛ ሲጣራ የኢትዮጵያ ፕሬዝዳንት እዛ ተገባችን ቀይ መስቀል አለ እሳቸው ሊጎበኙ ይመጣሉ ኢየሱስ ጌታ አሜን ዳቦ ወጥ አለጫ ከመትን ንጉሱን ጋብዝ ንጉሱ ሲመጣ ምዝመጣው ነገር አብሮት ይመጣል አሜን ኢየሱስ ጌታ አስቴር እንደሷን ሊያስበላችሁ ሰው ይሁን በቃ ምን ፈለክሽ አስቴር አንዳንዶቻችሁ ብትሆነው ገና ስለታዩ ትርር ትላል አይ ንጉስ ብቻ ምሳ ይገኝ ንጉስ ደስ ሲለው የሚያረጋውን ያውቃል በችግር ሰዓት ግባና ቀደም እንደተዘመረው መዝሙር ክብርገት ሰይጣን ራሱ ምን አገኘ ከዚህ ተስተካከለ እንዴ ሲል አይ አልተስተካከለ ምን እየሰራ ነው ታዲያ እየዘመረ ብዙዎቻችሁ ምስጋና ፕሮግራም ተታዘጋጁት ኪኔቶ ምናምን ይባላል ወደዛው ወደ ሾው ይሄን ነው ለቤንቴ ታላሚት እሱ ምትበጠብጠው ልጅቷ ውጪ ልትሄድ ስትል ቪዛው አካለ ቆይ ነይ ቆይ ለሰፈር ማትናገሪ ቆይ የዚህ ሀገር ሰው አፉ እኔ ሰፈሬ ሳሪስ ነውና የሳሪስ አድባር ቀና ቀና ሚል ሰው አትወድማለሁ አረባ ቋ ማናት እሷ ቀና ቀና ማለት አትወድም እንዴው ምን ይለኛ አንደኛ ቀና ቀና ምን ስሚ ዘንጨ ይወጣለው አገለግላለው ምን እንደምታመጪ አያለው አሜን 10 አመታችን እሷም ተግባባን አረ ይሄ ምን አይነት ደረቅ ነው ብላ ዘምላለች ኢየሱስ ግን ፈሪው ግን ምን ይላል አትልበስ ምን ልብስህንም ትንሽ ብዙ እኮ ያለነው በእንደንተና በአባቶቻችን ባያቶቻችን ተረት እንጂ በእግዚአብሔር ዕውቀት እኮ አይደለም ትዳር ራሱ የተመሰረተው አለ ለሴት ልጅ አሉኝ አንድ ሰው ይስመክሩኝ ሚስትህን እንደው በሶስት ወር በስድስት ወር ትንሻለጥ ሰማንያ አሃዱ ከሰማንያ አሃዱ ያመጡት ፊት አትስጥ ብዙ ሰው እኮ እንዲ ፍሪዝ ነው እንጂ አያቱ ነው እኮ ብዙ ሰው ጂንስ ለብሷል እንጂ እኮ በሳቸው አመለካከት ነው የሚለው ሶፍትዌሩ አልተለወጠም ከዛ ይተናነቃ እንዴት ነው ምንድን ነው ቀስ በል እንጂ ቀስ አይደለም ኢየሱስ ጌታ አሜን እግዚአብሔር የለኮሰው ማን ያቆማል አሜን ትምህርት መማር ንግድ መነገድ የጴንጤነት መገለጫ አንዱ ነው ኢየሱስ ጌታ አሜን እቺን መሰክርላችሁና ለአንዳንድ ሰዎች አይምሮ እንዲከፈት እንዴት እንደማደርግ አላውቅም ግን ጸልያለሁ ትምህርት የተዋችሁ እህቶች ሶስተኛ ጫ ምናምን ያቆማችሁ ተመለሽና ተመስግነሽ ስለ ስራ ታርገሽ ኢየሱስ ጌታ አሜን የሶስተኛ ጫ ሽፍታ ለኢየሱስ ምንም አይሰማ አስለምደዋችሁ ከሆነ አላውቅም አንዳንዱ አምስተኛ ብንሆንም ጌታ ሰርቶብናል ጌታ ለአሁን ሰራብህ እንጂ ትንሽ ትውልዱ ከተለወጠ በኋላ ካላሻሻልክ ቁጭ በል ይላል በአምስተኛ ምንም አታመጣም እንትና አንዱ እንደዚህ አለ ዶር በር ነው ዊንዶ መስኮት ነው እኛም እኮ እንግሊዝኛ እንችላለን አለ በእንደዚህ ትውልድ አይደለም ሰፈር አታገለግልም እንደዚህ አይነት እውቀት የለም እና የዛሬ 96 ላይ ጊዜም ስላለኝ ኮሌጅ ሄድኩና ኮሌጅ ገባሁና ኖርማል ኮሌጅ ግድ ኮሌጅ ማርኬቲንግ ትምህርት ተመዘገብኩና እግዚአብሔር ከዛ ክላስ ውስጥ ወደ 40 ነን ራሳችሁን አስተዋውቁ ሲባል ሁሉም ሲያስተዋውቅ የእንትንንትን ሴልስ ነው የምሰራው የእንትንንትን ነው የምሰራው እኔ ጋር ሲደርስ ፓስተር ነው አስተማሪ ሁሉንም አየና አንድ ለየት ያለ ሰው ገብቷል እውነት እኮ ነው እውነቱን ለየት ያለ ነን ኢየሱስ ጌታ አሜን ታዲያ ክርስቶስን ይዤ ካልተለየው ነው ምን ልባል ምን ልታረግ መጣ ወንድሜ ያለኝ ወደፊት የሚኖረኝን ካምፓኒ ለማስተዳደር ወቃቱ ካሁኑ እንዲከማች ስለፈለኩ ነው የመጣሁት ነው አዎ ነው ፈርስት ሴሚስተር ፈተና ደረሰ ተፈተነ ለቅሶ ቤት አስመስለው ላይብረሪው እንዲ ብሎ ያጠናል ለቅሶ ቤት ይመስለው ሶስት ቀን እንኳን እሱን እኛ ስብከት የሰው እስትንፋስ የሰይጣንን ቋንቋ ሁሉ ነው የምንችለው ልሳን እንተረጉማለን የማንችለው ነገር የለም ስለዚህ አስተማሪው ሲያወራ እኔ እንደ ስብከት ነው ሰው ፈተና ተፈተነን ለፈተና ሰሞን ግማሽ ቀን ማጥናቴን አስተውሳለሁ ከዛ ትምህርት ቤት አንድ ቀን ስመጣ ይሾካሾካል ይሄ ነው የሰቀለው ይሄ ነው ለካ ሰቃይ ነኝ አላቀም ነበር ኢየሱስ ጌታ ነው አሜን እንዴ
ክርስቶስ ተሰቀለልኛል ስለዚህ እኔም ሰቀላለሁ ማለት ነው ሰካቶሎ ባሳታያሉ አራት አመት ማንንም ትንፍሽ ሳትል አስከብር ኢየሱስ ጌታ አሜን እኔ ትምርት ቤት ይያለው ጌታን ሰላክ በፊት አቨሬጅ ተማሪ ነኝ አሁን ለካ የዘላለም ህይወት የሚባለው ነክቶ ካቨሬጅ አሳልፎ አንደኛ አልኩኝ አሜን ለካ ዴቭ እንዲ እንዴት ነው ነገሩ አልኩ ራሴ ተዋወቁት እንተዋወቅ ዴቭ ባላለው አለ አዲሱ ሰው ኢየሱስ ጌታ አሜን ማትሪክ ዲዲዲዲ ብሎ የሰደባችሁ በኤፍ የተሰደባችሁ በትምህርት ቤት አይገባም በወላጅ ካውያ ራስ ምናምን የተባላችሁ ኢየሱስ ድምጽ አለው አሜን ድምጻ እኔ አላፊነት ወስዳለሁ ተመለስ ግባና አንተ የሆነ ነገር ካልፈጠርክ እኔ አላፊነት ደውሉልኝ ስልኬን ሰጣ ፓስተር ያልከው ምንድነው አንድ ጊዜ ሩጫ የማራቶን ሯጭ ነች በጣም ሮጣለሁ ትሬኒንግ ሰራለሁ ከማንም በላይ ነው መለፋው ውጤት ራቀኛለች ሁለቱንም እግሮቿን ያዝልና እናንተ እግሮች የመጨረሽ ከናንተ ምን ተበቀው ቢያንስ ካንድ እስከ 3 ቢያንስ ከተቻለ ካንደኛ በላይ ግቡ ኢየሱስ ጌታ አሜን ስፒከር ሰምቶ የለም እግርም ይሰማል አሜን አነጋገሩን ጌታ ይባረክ አሜን ይሄን ተራራ ተነቅለ ወደ ባህር ግባ ቢለው አለ የኔ ኢየሱስ ተራራ ጆሮአለ ለኔ ቢነግረኝ ሪፖርት ቢያረግ አላልኩ ተራራውን አናግረዋል ኢየሱስ ማንንም እምነት ቢኖረው ይሄን ተራራ ተነቅለ ወደ ባህር ግባ ቢለው ቢናገረው ይሆንለታል ኢየሱስ ጌታ አሜን ተራራ ማናገር እምነት ይባላል ከዛ ነገር ነው እግሯን በቃ አንቺ እዚህ ችግር የለም አትጨናነቂ እግርሽ ሰምቷል እጂ ኢየሱስ እግዚአብሔር ምስክሬ ነው ቲቪ ላይ በ15ኛው ቀን ስፖርት ፕሮግራም ሳይ ስሟን ይዤ ነበር ማጣሪያ ይደረጋል ጸልዩልኝ ብላ ነበር በተደረገው ማጣሪያ ለብሔራዊ ቡድን የምርጫ ተደርጓል ምናምን አለና በማራቶን አንደኛ እንትና ሁለተኛ እንትና ሶስተኛ እህታችን እግሯ ላይ አስፋልት ከተሰራ በኋላ ዳምጦ ነው የሚባለው እንደሱ የሆነውን አጋንንት መጣ ነው ልጅቷ ማን ይቻላል ሹ አሜን እኔ በእናንተ ላይ የእግዚአብሔርን ፍጥነት አወራለሁ አሜን አሁን የሰው ፍጥነት አይደለም ማውራው የእግዚአብሔርን የብርሃን ፍጥነት በእናንተና በፕላኖቻችሁ ላይ አሜን ኢየሱስ ጌታ ለሚያምን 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 ይቻላል ለማያለው አይሌ ገብረ ስላሴ ነው ለሚያምን ሁሉ ይቻላል ያለው ባይብል ነው ኃይሌ እንደውም ይቻላል አለና ከዛ ሄዶ ተሸነፈ ለምን እንደተሸወደ ሳጠና ለካ የሚለው ቃሉ ይቻላል አለ ሳይሆን ለሚያምን ነው ኢየሱስ ጌታ አሜን ለሚያምን ሁሉ ይቻላል አሜን የሚታያችሁ ነገር አለ ወይ ከፊታችሁ የማይደረስበት እኔ የገንዘብ የምናም ጭቅሱ ተው ቴክኒካል አሁን እኔ ስለገንዘብ አይደለም ማወራው እኔ ስለምነት ነው እንደው የሱቅ አይዲያ ነበረኝ ግን ገንዘብ የለኝም እንኳን አልኖርሽ አለመኖሩ አይደለም ይፈልግ አንዳንድ ቀልደኛ ሰው ይመጣና ፓስተር መኪና እንደገዛ ጸልይልኝ ሰውየው 70,000 ብር አስቀምጧል ባንክ መኪና እንደገዛ ፓስተር ጸልይልኝ ይላል ሄድና ቴሌባር የሚባል ጋር ደላሎች አሉኝ እና ደላሎቹ ይነግሯል ፔጅ አለ ዲኤክስ አለ ብለ ነግሯኛ እግዚአብሔር ሰማሽ ፓስተር መኪና መግዣ የለኝም ግን መኪና ፈልጋለሁ ለሚል ግን አገልግሎታችን በራችንም ክፍት ነው አሜን በሉ አሜን ወንጌል እኮ ነው ማወራው አሜን ኤልያስን አልዘጋሁት መሰለኝ ልዝጋው ስለከፈትኩት ያውቀብኛል እግዚአብሔር በሉ እስቲ ያውቀብኛል ኤልዛቤል ስታባረው እንዳይሞት ፈርቶ እግዚአብሔርን ሄዶ ግደለኝ ለምን አንተ ቀልድ መሞት ከፈለገ ሰው ጋር ቆም ትደረግሞ ይለ እግዚአብሔር ጋር መጥቶ እንደ ጀግና በቃ ከአባቶች እኔ ማልበልጥም ያለውት ደሞ አለ አንዳንድ ሪፖርታችሁ ጋር ያስቃል እግዚአብሔር ይስቃል እንደ ገብርኤል አንዳንድ ሰው ሪፖርት ጌታ ሆይ ድሬዳዋ ላይ ምንም አይነት እንትን የለም ማን ነው የነገረሽ በየትኛው ኢንፎርሜሽን ድሬዳዋ ላይ ሰው አይወጣም ማን ነው የነገረሽ ለእግዚአብሔር ልታሳምሩ ትፈልጋላችሁ እንዴ የሰፈር ወሬ ኤልያስ የሰፈር ወሬ ይዞ መጣና እንዴ አለው እግዚአብሔር እግዚአብሔር ሆይ ከአባቶች ያልበልጥም ስለዚህ በቃ መንፈሳዊ አይመስልም
አይመስልም ወይ? ኃላፊነት ነው ይወስዳሉ። ኤልያስ ለኔ ያነጋግር እናንተ አሜን በሉ። አሜን። መንፈሳዊነት አይመስልም? ይመስላል። እግዚአብሔር መጣ። ኤልያስ እንዴ የሚያስለፈልፍ ጠነኝ። ለዚህ ጠነኝ ደግሞ የጸሎት መልስ ሳይሆን የሚያስፈልገው ተነሳና ብላ ጠጥ። እግዚአብሔር ያውቀብናል። አሜን። ቀደም እንዳልኳቸው ሰዎች ጌታ ሆይ ምን ልትወስደኝ ምናምን ምትለው ስጠኝ ምትለው ለእንደዛ ከሆነ እግዚአብሔር ፍል ለፊት መጣ። ስለዛም ጠይቀው ይሻለው። ብዙ ሰው እግዚአብሔር የሚሸውድ ይመስላል። እግዚአብሔር በጥቅስ አይሸውድ። በክርስቶስ በልብ ውስጥ እንኖራለን። አሜን። ኢየሱስን ስለያዛችሁ ደስ ይበላችሁ። አሜን። እንደ ጉባኤው በጭብጨባ ሃሌሉያ። ትምህርት መማር ፈልጋለሁ። ቢዝነስም መስራት ፈልጋለሁ። የሆነ ነገር ግን አቅም ኃይል ብለናል አይደል? እስቲ አንብቡልኝ እዚህ ጋር ያለውን ጥቅስ። ዘመነ ማጅ ብሩ ቦጀ ለሳ ነው ይመስል በደምብ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ኢየሱስ ጌታ ነው። አሜን። ኃይል ይታደሳል። አሜን። ኃይል ይታደሳል። አሜን። ኃይልም ያስፈልጋል። አሜን። የሀገራችንን ችግር መንግስታችን ሊፈታ የኃይል ችግር ተብሎ ስንት ግልግል ቅቤ ተገድቧል አይደል? ዛሬ መንፈስ ቅዱስ የእናንተን ኃይል ያድሳል። አሜን። ኃይል ሲታደስ ደግሞ የማይታወቅ አይደለም። አንዳንድ ሰው ጸልይ ለምን ሲባል አንተ ልብ ውስጥ እንዳለው ይላል። እኔ ልብ ውስጥ ብዙ ነገር አለ። ስለዚህ አልጸልይም ለሰው፣ ምክንያቱም አንተ የምትፈልገው ነው ያላቀ። አሁን ስትነሱ ዝም ብላችሁ አትነሱ። ስፔሲፊክ እኛ ከሄድን በኋላ ምስክርነት እዚህ ቦታ እንዲፈነዳ ፈልጋለሁ። አሜን በሉ። አሜን። ታላላቅ ምስክርነቶች። አሜን። ኢየሱስ ጌታ ነው። አሜን። አንድ ነገር ለመስከረላችሁ፣ እሺ፣ ለእምነት እንዲሆናችሁ ያሬዶ አይቷታል። ቁጭ የመኪና አለች። ጌታ ይባረክ። እውነቴን ነው ያሬዶ፣ የመቶ ምናምን ሺህ ብር መኪና እና አንድ ቀን የሆነ ቦታ ፕሮግራም ሄድኩና እንደዚህ አልኩኝ። አንድ ሰው አገኘኝና ዴቭ ረፈደ አለኝ። አይ ወንጌል በሁለት እግር ሰልችቶናል፣ በአራት እግር እንጀምራለን። ይሰማል? ወንጌል በሁለት እግር ሰልችቶኛል፣ ምክንያቱም አልደርስም። አሁን ሶስት ቦታ ይጠሩኝና አልደርስም። ከዛ እግዚአብሔር ነገርኩት፣ አስብበት አስብበት ጌታ፣ ምክንያቱም በሁለት እግር አልደርስም። ስራው ደግሞ ሲበደል ያንተ ስራ ነው የሚበደለው። ስለዚህ ይህን ነገር አላመነፍሰውም፣ አልጸልይበትም ነው እና አስብበት። አንዷ ሰምታኛለች፣ ካፌ ውስጥ ነው እንደሱ ያልኳት። ከሁለት ቀን በኋላ የሆነ ፕሮግራም ላይ ተካፍለን ከባለቤቴ ጋር ነበርኩና አንድ ምናቀው ወዳጃችን ተነሳና ጌታ ተናግሮኛል ለዴቭ መኪና ስጠው ብሎኛል አለ። ቁልፍ አምጥቶ ኢየሱስ ጌታ ነው። አሜን። አሁን መኪና ባርቆብኝ አይደለም ማውራው ነው። አገና አለኝ አለው አይደለም እሱ አለኝ። እኔ ኢየሱስ አለኝ። አሜን። በሁለት ቀን እምነት ለካ ጆሮውን ከፍቶ ብዙዎቻችሁ እግዚአብሔር አስቦ ያርግልኝ፣ ይሄ አስቦ ያርግልኝ የአያቴ መንፈስ እንደ አንዳንድ ሰው ይጣላችሁና እናንተ ምንም እንኳን ሀሳብ የለባችሁ እንዴ ያሬድ ራሱ አያስብም እንዴ አስቦ ያርግልኝም እንዴ የሚባል ነገር ደስታችሁ ፍጹም ይሆን ዘንድ ለምኑ ይላል። አሜን። ለምሳሌ እንደው ጊዜ ቢኖረንና እኔን ቤታችሁ ብትጋብዙኝ፣ ቅንጭ የሚባለው ምግብ አልወደውም። ባለመውደዴ ደግሞ መንፈስ ቅዱስ አንድም ቀን ገስጾኝ አያውቅም። ምክንያቱም ሲፈጥረኝም ፍላጎት አስቀምጦብኛል። ግን ቅንጭ የሚወድ ሰው እዚህ ውስጥ እጅ አውጣ ብል አገር ሊያወጣ ይችላል። ለእናንተ ልክ ነው፣ ለእኔ ልክ አይደለም። ስለ ጸሎት አፒታታችሁን ልከፍት ነው፣ እውቀት ላመጣ ፈልጌ ነው። ደስታችሁ ፍጹም ይሆን ዘንድ ለምኑ ማለት አንተ የምትፈልገውን ጠይቀ ስታገኝ እምነት ይሆናል። ለነገ የምታወራው ይኖራል። ጌታ ሆይ ፓስተር ቸውናቸው እንዲህ አሉ፣ ሳይክል ጌታ ሆይ ሳይክል እነሱ እሳቸው ሀገር ለትራንስፖርት ሳይክል ስድስት ወር አቆየኛሉ ጌታ ሳይክልን። እንደ ጌታ ወይ እንትን ከባድ መኪና እኮ አይደለም ያልኩ ሳይክል ነው ያልኩ። ከዛ የእግዚአብሔር መንፈስ መጣና ቾ ምንድን ነው የምታወራው አለኝ። ሳይክል ትላለህ፣ ሳይክል የህፃን ሳይክል አለ፣ ሳይክል የማውንቴን ባይክ የሚባል አለ፣ ለእርጉዞች ሁሉ አለ፣ ቢጫ አለ፣ ነጭ አለ፣ ቀይ አለ። የቱ ነው የምሰጥህ ነው ወይስ ሳይክል ፋብሪካ አማረ? ለእግዚአብሔር ዝም ብሎ አንድ የሆነ እኮ ትልቅ ሰውዬ ጺማም ነጭ ሰውዬ አታርጉት እንጂ እግዚአብሔር እኮ አንደርስታንድ ያደርጋል ስታወሩ። አሜን ነው።
ከዛ ጠየቀው ቀይ ሳይክል ማውንቴን ባይክ ይሆነች 10 ማርሽ ያላት እንትን እንትን ይሆነች ምናምን ስለ እግዚአብሔር ወዲያው አሁን ማጸለየ ይታምራ ጸሎታል አራት ነጥብ ያለው ወሬ ተነሳናው ጌታ ወይ እንደፈለገ እንግዲህ አንተ ካልክ እግዚአብሔር እስክታስተካክል አልፎ እህትንትናን ይባርካል እንደፈለገ የሚባለው እንግዲህ ፓስተር እየስቲ እንደፈለገ ባርክልኝ አንተ እጅ እኮ የተባረከ ነው እንደፈለገ እንደዛ ባዶጅን ነኝ አለ አንድ ሰው እንዴ ይሄን ባዶጅን ብቻ እኔ ላይ እንዳትጭነው ይሄን ባዶጅን ምክንያቱም መጽሐፍ ቅዱስ እጆቻቸውን ይጭናሉ ድውዮች ይፈወሳሉ ይላል እጃቸውን ይዩትና እስቲ ይሄ እጅ ሙሉ ነው ወይ ይሄ እጅ የተባረከ ነው ወይ መጽሐፍ ቅዱስ ያወራብ እጅ ሙሉ እንደሆነ እንደ ባዶጅን ነው ከዛ ሊያጋባ ሆነ እንዳጭ በኢየሱስ ስም አሰረዋለሁ እንዳጭ መማር ለምትፈልጉ ብዙ ነገር ለምትፈልጉ እኔ እንግዲህ ዘርዘር ያልጨርስ እናንተ ታካላችሁ ስጋው ያረጋው ይላል እንደምሱ ብር ለምትፈልጉ እግዚአብሔር ይባርክ ምን ምን ጎንበስ ብላችሁ ትላላችሁ ብር ለምትፈልጉ አሜን እግዚአብሔር ጋር አሁን እኔ ጸሎት አንድ ደቂቃ ቢያሰማኝ እኮ የብዙዎቻችሁ ጥያቄ እውነት አይደለም እውነት እኮ እና ምን እንደናተ ከዛ ያመነፍሰዋል አይ ሰይጣን ነው ምንም ሰይጣን አይደለም እኔ ሰይጣን ተበቃ አይደለም ግን አለቦታው ቅድም ስነግራቸው ነበር ለወንድሞች ሰውየው ምን አረጋሉ ዛፍ ልጦ ኮንጎ ጫማ አርጎ ዛፍ ላይ ለመውጣት ሲታገል ሰይጣን ኡ ብሎ ሰፈሩ እንደበጠበጣለ ሮጦ ሲመጡ ኤው ከወደቀ በኔ ሊያሳብብ ነው እዩት አይውል አመቻችተ አንዴታ አንዴ ግዜ ስራ ጀምሬ እንደሱ ከፍቼ አከባቢው መንፈስ እንደዋል ቻልኩት ፓስተር ይጸልይልኝ ነው መታልኝ አለች እኔ ማርኬቲንግ በደና ቀን ጌታ አስተምሮኛል ምንድነው እስቲ ምንድነው ችግርሽ አልኳት አይ ጧት 3 ሰዓት ላይ በጧት ከፍታለሁ አለች 3 ሰዓት አዲስ አበባ ላይ እስካራ ተሰራና እስከ 6 ተሰራና ከ3 እስከ 6 ከዛ በኋላ እህቶች ይመጣሉ ከ6 እስከ 8 አብረን እንጸልያለን እንጫወት ቡና እናፈላለን 8 ሰዓት ደሞ ይከፈታል 12 ሰዓት ዘግጄ ፕሮግራም ሄዳለሁ አለች የከፈትሽው ቸርች ነው ሱቅ ነው አለች ምን ማለት አሁን እኔ እንትና መንፈስ ምን መንፈሱ ጋር እንነካካ እንትና ከጎንሽ 12 ሰዓት ነው የሚከፍተው ከምድር ጋር ነው አብሮ የሚከፍተው ሱቁ አለች ምን አለው ይሄ ነው እውነት ሁሉ ነገር አይን ያጨፈነና ያባለግነው ሰው ጨፍኝ ነው ለምታልሽ ምናም ይሄን እንደ ጅል ዝም ብዬ ልተኩስ ለምን እሱ አራዛን ይተከሳው ምንም አላጠፉም እነሱ ደግምት ቆሎ ምናምን ይላል አንድ ጓደኛዬ በጧት ተነስተው አገልጋይ ነው ብቻውን ወንደላጤ ነው ደፍ ደፍ ብዬ ሲወጣለ ዶሮ የጦስ ዶሮ የምትባለው ጧት 12 ሰዓት አንዶ ከጎረቤት ጮር ስታለ ዶሮ አጀ ላይ ወደቀች እንዴ እግዚአብሔር ይባርክ እግዚአብሔር ይባርክ አንድ እሴት ነበረች አለ ግሮና ሰሪ እንደው አምሮይ ነበር ይሄ ነገር አሮስቶ ጥም በሳርከሽ ድንች ምናምን አርገሽ አርጎ ያቺ ዶሮ አለ 3 ቀን አራት ጌታ ይባርክ አሜን ማታ ዘበልታ ቆም ምንም አትሆን እግዚአብሔር ይባርክ አሜን እንደውም ያምርባል አሜን የባቡር ሀገር ነው አይደል ለቀጥል 3 ደቂቃ የባቡር ሀገር ነው አይደል ሬዲዮ? አዎ። በቃ ሁሉ ሰጣችሁም ሳይ በጣም ነው የሚገባችሁ። ሰውየው ባቡር ድርጅት ይሰራል አለ። እና አንዱ ፍርጎ ፍሪጅ ከውስጥ ነው ያጸዳል። በሩም ይዘጋው የሚከፈተው ከውጭ ነው። እሱ ከውስጥ ነው ያጸዳል ቀዳሜ ከሰዓት። ውስጥ ምግብ አለ። እያጸዳ ያለ በሩ ተዘጋበት። መከፈት ቢቻለው ከውጭ ነው። ይሄ ነገር ደግሞ የሆነው ስራ መውጫ ሰዓት ላይ ነው። ቢደበድብ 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 አልሰሙትም ያ ማለት ፍርጅ ውስጥ ስትቀልቆይ ነው ቀዳሜ ከሰዓት እሁድ ሙሉ ቀን ቢደበድብ አልሰሙትም ሰኞ ጧት ለስራ ሲመጡ እንትና አይጠፋ ሲባል የለም ፉርጎ ተፈልጎ ሲከፈት ሰውየው ሞቷል የድሬዳዋ ህዝብ አዛኝ ነው ለዚህ ወንድማችን በጣም እናዝናለን ለቤተሰቡም የሐዘን መግለጫ እናስተላልፋለን በጣም ቢገርመውን ታምር ልንገራችሁ ሄደው ሲያዩ ፍሪጁ አልተሰካም አሜን ይደገማ ሄደው ሲያዩ ፍሪጁ አልተሰካም
ሰው ይወለካ የሞተው ፍሪጅ ውስጥ ገብቻለሁ አለና ራሱን ተጣርቆ ነገር ሁሉ ነገር ምጫወተው ሲጋ ይስማ ሰይጣን ሞታል ያለው ሰው እኮ ቀባሩኝ ማለት አይቀር እግዚአብሔር ትኖራለህ ያለው ሰው ደግሞ ተነስተው አልሞትም በህይወት ኖራለሁ አሜን ኢየሱስ ጌታ ፍርሃት ገዳይ ነው ሰነፍ መንገድ ላይ አንበሳ አለ ብሎ ቤቱ ይተኛል አለ የሐሳብ አንበሳ ብዙዎቻችሁ ይሳላችሁት አንበሳ አለ ዛሬ ላይ በመንፈስ ገለዋል አንደ ሰው ገና ሂድ ስትሉት አይ እዛ ጋር ሱቁ ጋር የሚጠብቁኝ ምናምን ይላል አንተ የምን ነብይ ነህ ተነሳና ሂድ ተነሳና ትምህርት አይገባኝም ይላል ገና ትምህርት ይሳገም አይ እኔ ለቢዝነስ አልተፈጠርኩም ይላል እንደ ተፈጠርክና እንዳልተፈጠርክ የሆነች ሱቅ ቤት ደጅ ያለችውን ግፋትና ስልክ አስቀምጣ ሞክርስ እኔ ቢዝነስ አይዲያ ልንገራችሁ ስልክ አስደውልስ መንገድ ዳር ያለ አጥረን በሳውና ስልክ አስቀምጣና ስልክ አስደውልስ ኢየሱስ ጌታ አሜን ከዛ አንተ ወገስ እንዳለህና እንደሌለ መነገር እንደምትችልና እንደማትችል ከዛ ታውራለህ ከዛ መተታውራ እኔ መማራቸው 3 ስራዎች አሉ። መናገር አልፈልግ ትልልቅ ስራዎች አገልግሎት ሙሉ ጊዜ አገልግሎት ነው ጌታ ይባርክ አሜን። በስልክ መማራቸው አንቀጥቅጥ አንቀጥቅጥ ስራዎች አሉ። ጋምቤላው ከዚህ ወይ ጌታ ይባርክ አሜን። አይቻለ አሁን አራተኛ ለመጨመር ዱብ ዱብ ይያልኩ አሜን አሜን ለዚህ ነው እንትን ያልኩት ስታዩኝም ቀምረር ያልኩባችሁ መንፈሴ ለዚህ ጌታ ይባረክ አሜን። ለምን ከዜሮ ያነሳውን ኢየሱስን አይቻለሁ አሜን። ከዚህ እኔ ተነሳሁት በጥቅስ እግዚአብሔር በጥቅስ ያዘ እኔንም በተሰበይ ነው ሙሉ ጴንጤ ቤተሰብ ነው አያቶቻችን ወደ ግራ ወደ ቀኝ ብትቆጥሩ ወደዚህ 6 አያት ብትቆጥሩ ጴንጤ ነው እግዚአብሔር ይባረክ አሜን። መንግስተ ሰማያት የኛ ሰፈር ራሱ ከዚህ እስከ ደቻቱ ነው የሚደርሰው ኢየሱስ ጌታ በቃ ጌታ መንገድን ከፍቻለሁ በትንሽ ነገር እግዚአብሔር ከፋፈተው ሻንታራ ማሳ አሜን። ኢየሱስ ደግጎ ነው ጌታ ይባረክ አሜን። በጣም ደግ ከመታሰብት በላይ ሃይማኖት ከነገራችሁ በላይ ደግ ነው እሱ አሜን። ኢየሱስን መልኩን ያጠፋብን ሃይማኖት እግዚአብሔር ይገስጽ አሜን። ልባችሁ እንዲሰፋ ብዬ ነው ይማሩ አገልጋዮች ኖራችሁ እንደ ቸርች አትከፍለኝ 350 ይበቃሉ አይበቃ መተባባ ሚስተር የሆነ ነገር አሲዝና የሆነ ነገር ለቆስ ለቆስ አርገ ባምላክ ፊት ጸልይና እጇ ላይ የሆነ ነገር አስቀምጥና ጀዱይ የሆነ ነገር ዝም እግዚአብሔር ይባረክ እጅን አስቀምጣለ እግዚአብሔር ለመባረኪያ ሰበብ ነው የሚፈልግብኝ አሜን በሉ አሜን። እስቲ ሰበብ ነው የሚፈልግብኝ በሉ አሜን። አሁን እንዲስል ሁሉንም አገልጋይ ውጣና ንግድ ጀምር ይያልኩ አይደለም ግን መንገድ አለ ጌታ ይባረክ በዚህ ቢዘጋ በዚህ አለ እኛ መንገዳችን የሰፋ ሰዎች ነን ተጣቦ ለስሙኒውም ለ50 ሳንቲሙም ለምኑ ምን ጫጫ አይደለም አምላካችን በቀል አሜን። እግዚአብሔር ደግሞ ዝም ብሎ አየር ላይ የሚሰራ አይደለም እግዚአብሔር የሆነ ፕላን አድርግና በውስጥ ጸልይና እግዚአብሔር የሆነ የሚያሳየን ነገር ያሬዶ ያቀዋል ሙሉ ሰው የሚባል ሰው ልጅ ቁጭ ብሎ ሲሰባ ሰባኪው እነ ጴጥሮስ መረባቸውን ጣሉና አሳ ሲባል አሳ ለምን አልነግድም ብሎ ዛሬ ምን ይላል ሰበብ ነው የሚፈልግብ አጠገባችሁ ስንት አይን ቢከፈት ስንት በረከታ እኔ እንኳን መጥቼ ድሬዳዋ ላይ ያየሁት ስንት ነገር ኢየሱስ ጌታ አሜን። ምንም ያሳፍር ነገር አለ አለ አንድ ወንጌላዊ በጣም ቸርች እንደው ሁሉም ሲመጣ ትየንትናን ፍትፍት ሲያመጡለት ምናምን ሰለቸውና እንዲያረኳለ ሚስቴን አጥሬን እንዲበሳ አረኳትና አለ 13 ሶፍት 6 ብስኩት ጊዜ ያለውን አለ ብለ የሆነ ሰው ይሰጠኝና 250 ብር ካረኩና ሱቅ አልኩትና አለ እሷ ቁጭ አለች። ከዛ በቀና ግን እንደ ደሞ ሲመቸኝ አግዛታለሁ አለ ቁጭ ብዬ መጻፍ እያነበብኩ ቁጭ እላለሁ አለ። ከዛ እንዲህ አሉኝ አለ የስጋ አንዱ መጣና ለስጋ ስራ ጀመርክ እንዴ የስጋ ስራ ጀመርክ እንዴ አለኝ አለ። ገላትያ ሄድኩና አለ የስጋ ስራ ሚለውን ሳነብ ሱቅ መክፈት ቢል ይለማል ለስጋ ጀመርክ ታዲያኛ ደሉ የሚባለው ሰው ነው የሆነ ነገር ብሎ ነበር በአመት 3 ጊዜ ጌታ አሳሰበን ብለው ለባዓል ሰዎች ብር ይሰጡኛል አለ። እኔና ቤተሰቤም በአመት 3 ጊዜ ስለምንበላ ጌታ ይባረካል እና ከምትጠባበቅ አንተ ውስጥ ያለውን ታምራት አፈንደው አሜን በል አሜን። ይሄ ራሱ እንደው እንትን ቢሆን በዛኛው ዓለም ቢሆን ከፍዬ ነበር ማወራ ማሰራጩ አስከፍዬ ነበር ማወራ
አሁን አንድ የገባው ሰው ካለ እኮ አሃ ያለ ሰው ብዙ ነገር ይሆንለታል። አሜን። እዚሁ ድሬዳዋ ከተማ አሜን። ሌላው ሲነግድ አንተ ቆመ አንተ ያያ እንትና እኮ እንደ ሱቅ በደረት የሆነ ጀምሮ አሁን ትልቅ ሆነ። አንተ ኪዳን ያለ አንተ አምላክ ካንተ ጋር ያለ አንተ በነገሩ ላይ ተባረክ። እንትና እኮ ትምህርት ቤት ተመላለሰ ነርስ ሆነች። አንተስ እኔ ማይመቸኝ ወንጌል አለ ጠብቂኝ ብሏል ጌታ። ባጃጅ ነው ደጫክኝ ላውራችሁ አውቶቡስ ነው ጠብቂኝ ብሏል። ሴትዮዋ እየወረደች ሰው ታቃላችሁ ሲቆም አይምሮ ይወርዳል፣ አስተሳሰባችሁ ይወርዳል፣ ወሬኛ ትሆናላችሁ፣ ሐሜተኛ ትሆናላችሁ። ትምህርት ቤት ቢኖር ግን ቀንቀን አገልግለ ትምህርት ቤት ሄደዛ እስቲ ጀምር እጅ ላይ ባለ 200 ብር ይና ተመዝገብ። በ1.2 ቢኖር ይድና ግባ የሆነ ነገር ይበሉ ሰርተፍኬት። ከዛ እሷ ሲያስጠኑ ላይብረሪ ሲሉ ምን ሲሉ ጊዜም የለም ለወሬኛ። እማወራችሁ ነጭ የክርስቶስን ወንጌል ነው። አሜን። እዚህ ጋር ነው ክርስትና የታሰረው። ተወጣና ከዛ አንተ ራስህ ሞተ ሱሪ ተቀዳዶ ጫማ ዞር ኢየሱስ ያድናል ስትለው ሰው ይዋይና ወደ ደከመማ አንመጣ ማይገርምም ይላል። አትራክት አታደርጉ አትስም ይሄን ነገራችሁ። አንዴት አርባ ቀን ጾም ጸሎት የሰማሁት ከሷል። ስንት ቀን ለባልኩ እኔ እስከዛሬ አታስዋሹኝ። 40 ቀን ጸልዬም አስቤም አላቀ ለምን ምን ላወርድ ነው 40 ቀን ክንፍ ለማውጣት ሳስብ ፕላን ሲኖርኝ አውጻለሁ። በጣም ጨንቋት ባል እንዲሰጣት 40 ቀን የለም እታማክረን መጣች። ሳያት ስናያት ፊቷን እንዲሸፍነዋለች። ቀሚሷ እዚህ ጋር ተግባብተናል። ተግባብተናል። ከድሬዳዋ ሰው ጋር ጥሩ ነው መግባባት። ብሉ ትዛችሁ አሪፍ ነው ማለት ነው። ብዙ አላስረዳውም ማለት ደስ ይላል። ጌታ ይባረክ። እኔም እንኳን ለችብኝ ትንሽ ድሬ ማውራት ስላልፈለግኩ የአባቴ ሀገር ነው። ጌታ ይባረክ። ከዛ አንቺ አሁን እንደዚህ መኖክሴ መስለሽ አንቺን እኮ ለመተባበር የሚያስብ ወንድ የለም። ምክንያቱም መኖር አይሰማሽም። መጽሐፉ ሲናገር ደግሞ ማንም ወደ ሴት ያየ ነው የሚለው። ስለዚህ ኢየሱስም ራሱ ያጸናው ነገር ምንድነው? ወንድ ልጅ የሚወደው በአይን ነው። ስለዚህ አንቺ ሁሉ ጊዜ ስግት ያለ ነገር ነው። አርባ ቀን የተሸወደችውን የነደደውን ጨጓራ ይውት እና ምን ላርጋለች እንዴ? እግዚአብሔር የማይጣለው ውበት ሰጥቶሽ እስቲ ገለጥበይና እኛ ቆም ሚኒስከር ታላልንም የሆነ ነገር አላለም። ግን ለመኖር ወንድ እንዳለሽ ቸርች አሳይ መኖር እንደምታስቡ ሰው ከዛ መኖር የሚያስበውን ሰው መተባበር ይቀለው። መቃብር ቦታ ስትሄዱ ዶክተር እንትናንትና ከ1949 እስከ ምናምን ኖሩ ሲባል ቆይ ልደውልለት ብላችሁ ስልክ አትወስዱ። ለምን? መኖር አይታይበትም። አድራሻውን ጠይቄ ይሄ ዶክተርማ በጣም ፒኤችዲ ሳይኖረው አይቀርም ምናምን እኮ አትሉ ሙት። ከዛ በሳምንቱ ጸጉሯን ተሰርታ ኖርማል ቀሚሷ ለብሳ ምናምን ስትመጣ ከአገልጋይ ጀምሮ ውሃ ው በማያገባው የተገሰጸ ጎረንጥጫ መንገድን ይዘጋ ትዳሬን ይዘጋ ከዘር ማንዘር የመጣ አያቴን እንዳያገባ አረግ አክስቴን እንዳያገባ አረረፍ። አንዳንድ ሰው የአጋንንት ስም ዝርዝር የደረሰው ይመስላል። የስልክ ዝርዝራቸው ቡና ገልባጭ እንትን ቀጥቃጭ ስንቱን ጠርተህ ትችላለህ? ስንቱን ጠርተህ ትችላለህ? ያልጠራው ሾርጎ ከገባ እሱ አንድ ይበቃል። ኢየሱስ ጌታ አሜን። ስንቱን ትችላለህ? እና የሚችለው ይመስላል። አንዳንድ ሰዎችም አያቸውና ዘመዳቸው ሁሉ ይመስለኛል እንደ አክስት ልጅ ነው የሚጠሩት። አየው አንድ ሰውዬ እንደው እናንተ ሀገር ሰው ናቸው አዲስ አበባ መጥተው ቁጭ ብለን እያወራ ሰላም እያወራቸው እናወራለን እና በቃ ጌታ ምናምን ሲል ሂድ አንተ ሂድ ደንግጦ ምን ነው ምናምን ሲል አይ አንተና ተረጋጋ ከጀርባ ያየሁት ነው። እኔ እንዲህ አይነት ቀልድ አለን? እንዲህ አይነት ጨዋታ እኮ የለም። የህንድ ፊልም ነው እንዴ መንፈሳዊ አለ? ያው ኢየሱስን ያገኘነው ለተሻለ ነገር ነው። ኢየሱስ ጌታ ነው። በሁሉ ቢመጡ ሙሉ ነን። ኢየሱስ ያድናል። ከዛ ያው ወንጌል ለመስበክ ጥቁር አንበሳ ሆስፒታል ዶክተሮችን አገለግላለሁ። ዶክተር ተማሪዎች ላገለግል ሲሄድ ፒኤችዲ እኔ ያለኝ ነው መስሎ እንግሊዝኛው ጣል ይደረጋል። እንደውም በልሳንም ፈረንሳይኛ ሁሉ ያምረኛል። ኢየሱስ ጌታ ነው። ማሽታና ሞሮ ማምናምዝ ከዛ ሲወጣ ፓስተር ማማክር ነገር አለ ዶክተር
ኢየሱስ ጌታ ምን እንደሚሰራ ማጣቅ ሰው የዜና እንኳን አሁን ነው ብዙ ሰው ዜና ይዘማ ምን እኔ ገተማ መንኦክሴ ቆንጆ ነው ካንተ ጋር በደስብ ለመተባበርም እኮ ግግራ ነው ይገባጭ ምን ዓለም ተዘቅዘቅ ሰማይ በመንደር ይውጣ መሪው ማይሁን አንዳንዱ እኮ መንግስቱ ለማርያም ዛሬም ያለም ይመስላል ምን ኢንፎርሜሽን ቢባል ኮንፈርሜሽን የለ ኢንፎርሜሽን የለ ጅፍን ያለ አንተ ለመተባበር ከባድ ነው ለምን እንደ እኔም ቦታ አልቀበለ ምን እነሱ ጋር አስከደ እኔም ቦታ አልቀበለ እስቲ ብለጥ ኢየሱስ ጌታ አሜን ቀነኒሳ በሚሮጥ ቀን ቀነኒሳ ሲሮጥ አምስት አድርስ አይነን አቃጥለታል ዋሚ ቢራቱ የሚባሉ ሰው ይያሉ የ80 አመት ሰው የሚሮጡት ለጤና ነው እሳቸው የሚሮጡ ቀን አይነን ማቃጠል አይደለም ስማቸውን መስማት አልፈልግም ምክንያቱም ውጤት የለም ቀነኒሳ የሚሮጥ ቀን ማገብ አሁን የቀነኒሳ ብር $30,000 ይሻለም $500,000 አንተ አሁን ምን አገባ ቢጨምርልህ ነገር አሚላክልህ ነገር አለ የለም ግን ውጤት ስለሚወድ ሰው ምን ይላል በገዛ ቲቪ በገዛ እንቅልፍ ቁጭ ትልና ቀነኒሳ አለ ትላል ሰው ውጤት ይወዳል ኢየሱስ የውጤት አምላክ ነው አሜን ትምህርት ከሆነ ሂድ ስራ ከሆነ ሂድ ጸሎት ምናምን ማስፈጸሚያ ናቸው ፍዝዝ እንዳለ ሰው ጴንጤስ ጀት የነበረው ነጋዴ ጴንጤስ ሆኖ ፍዝዝ ደናዋል ከጌታ ይመስገን ለምን እኛ የነገር ነው ሃይማኖተኛና ቅድስና ያስመሰለው ጫማ ማጣመምና አንገት መስበር እኔ ዲፔንዴፊት እንዲው አይቻከል አንድ ተማሪ ነበርኝና አሜሪካን ሀገር ሚስት አገባና ባይብል ማስተምረው ልጅ ነበር አገልጋይ ነው አሜሪካን ሀገር ልሄድ ዴቭ ኤምባሲ ሊገባ ነው ጻልልኛል አንድ ነገር መከልኩት ፈረንጆች አንገት መስበር አይወዱ እኛ ሀገር አሁን አንገት የሰበረ አገልጋይ ነው የሚባለው እነሱ ሌባ ነው የሚሉት ኮንፊደንስ የሌለው ሰው ነው ስለዚህ አይ ኮንታክት የሚሉት ነገር አለ አንድ ሰው እነተኛ ከሆነ የሰው አይን ነው የሚያዩ ይላል እና ሳይኮሎጂ ነገርኩት ኢንተርቪው ስታደርግ ሴትዮዋ አይኗ ያታልኩት ልጁ ለካ ትንቢት የነገርኩት መስሎታል አሜሪካ ኤምባሲ ገባና ሴትዮዋ ስትጠይቀው በኋላ አስቲ ያሳይ እንዴት አልካት ስለው እርግጠኛ ነኝ ይገለኛል ብላ ነው የሰጠችው እርግጠኛ ነኝ ይኸው እንዴት አልካት ስለው ደስ ምናምን የሆነ ወንዴ ሁሉ መጣ ደስ ምናምን ኢየሱስ ጌታ ነው ከዛ ተሰጥቶት በአንድ ቀን ወይ ጉድ ወይ ጉድ ባንድ ጋር ግዝበት መጣ ብዙ ሰው እኮ ያሻሉ ባለመብት ነኝ ምናምን ብለስተ ትቢትን ያበርዱላል አውቀው ባለመብት ነኝ ዜጋ እኮ ነኝ ይችላል ከችልኝ ምናምን ስትል ዋናው ነው ረቀት ታምጣ የሚባልበት ግቢ እሱ ሄዶ ከሰዓት ነና ቪዛ አንሰድ ኢየሱስ ጌታ አሜን አንገት የሰበረ ጴንጤ ካሁን በኋላ ቸርች አታመርት አንገት የሰበረ ምዕመን አንገት የሰበረ አገልጋይ ለማካፈል ሲል እሱ ራሱ ድምጹ የሞተ ነገሩ የሞተ ደስ ይላል ጌታ እንግዲህ የሚያረጋው እስቲ አሁን እና ያለ ድምጽ ራሱ ቶኑን ሰይጣን መዝኖት በዴሲማል ምናምን ብሎ ለዚህ ድምጽማ አንታዘዝ አንዴ ኢየሱስ እኮን ጮህ ነበር ይው ማንንም የተጠማ ቢኖር ምናምን ይምጣ ብሎ ጮህ ይላል ኢየሱስ መጮህ ያለበት ጋር ኢየሱስ ድምጹ ራሱ ሲሪየስ ነው ጌታ ኢየሱስ ይባረክ አሜን ሂድ እንኳን ምትልበት ጉልበት ያስጠላል ሰይጣን ሂድ አስተያየት ነው ሂድ እንደ